ሀላፊዎቻቸው የሚመለከታቸው ሀላፊዎች ጋር ውይይት የምናደርግበት ነው የሚሆነው ኢትዮጵያ እንደ አንድ አባል ሀገር ተጠቃሚነቷ ምንድን ነው የሚመስለው የሚለውንም እንደዚሁ ጥያቄ አንስተን ውይይት እናደርጋለን ወደፊትስ እድሉን እንዴት ኢትዮጵያ ልትጠቀም አስባለች የንግድ ቀጠናው ተግባራዊ ስራ ከጀመረስ ወዲህ ምን ውጤቶችና ተግዳሮቶች ታይተዋል በሚሉና ተዛማጅ ሀሳቦችን አንስተን ነው ዛሬ እንግዲህ በአዲስ ፎረም ውይይታችን ሰፊ ውይይት የምናደርገው ፎረም ጥር 2013 ዓ ምት በኛ አቆጣጠር ወደ ስራ የገባውን የአፍሪካ ነፃ የንግድ ቀጠና ስምምነት አራት አባል ሀገሮች ፈርመው ተቀብለውታል የአፍሪካ አህጉራዊ ነፃ የንግድ ቀጠና መመስረት አላማው ምንድን ነው ለአባል ሀገራቱ እድል ወይስ ፈተና ይዞ መጥቷል ኢትዮጵያ እንደ አንድ አባል ሀገር ተጠቃሚነቷ ምንድን ነው የሚመስለው የንግድ ቀጠናው ተግባራዊ ስራ ከጀመረ ወዲህ ምን ውጤቶችና ተግዳሮቶች ታይተዋል በሚሉና ሌሎች ተዛማጅ ሀሳቦች ዙሪያ ላይ ነው ዛሬ እንግዲህ ሰፊ ውይይት የምናደርገው እዚህ ስቱዲዮ የሚመለከታቸውን ሁለት እንግዶችን ጋብዥ ያለው እንግዶቻችን አቶ ዳንኤል ኦላኒ በኢንዱስትሪ ሚኒስቴር የመሰረተ ልማትና ግብአት ዘርፍ አድቫይዘር ናቸው እንዲሁም ደግሞ አቶ ሙልጌታ ከተማ ይፍሩ በአፍሪካ ጉዳዮች ጥናት ተማራማሪ ናቸው ሁለቱ እንግዶች እዚህ ስቱዲዮ ተሰይመዋል እንኳን ደራመታቸው በቅድሚያ መልካም በቀጥታ ወደ ዊታችን እና ቅድም የጠቀስኩት ሀሳብ አለ ዛሬ ትኩረት የምናደርገው የዚህ የአፍሪካ ነፃ የንግድ ቀጠና ላይ ይሆናል በርካታ ሀሳቦች እናንሸራሽራለን በነ ሀሳቦች ዙሪያ ላይ ውይይት እናደርጋለን ብለን ነው የምናስበው በቅድሚያ ጥር 2013 በእኛ አቆጣጠር ወደ ስራ የገባውን የዚህ የአፍሪካ ነጻ ንግድ ቀጠና ስምምነት ሀምሳ አራት አባል ሀገሮች ፈርመው ተቀብለውታል ምናልባት ወደ ተግባር ሲገባ ምን ያህል ናቸው ምን ያህል ሀገራት ናቸው የሚሉትን እናንተ በደንብ ጉዳዩን ስለምታውቁትም ልትነግሩ እንችላላችሁ ለመሆኑ የዚህ የአፍሪካ ነጻ የንግድ ቀጠና መመስረት አላማው ምንድን ነው ከአላማውን ጀምር እስኪ ከአቶ ዳንኤል ጀምር በጣም አመሰግናለሁ እዚህ ስቱዲዮ ድረስ ስለጋበዛችሁን በራሴና በሚኒስቴር መስሪያ ቤቱ ስም ማመስገን ይፈልጋሉ እንግዲህ ዛሬ የምንነጋገርበት የአፍሪካ ነጻ ንግድ ቀጠናን በተመለከተ ከአላማው ብንጀምር አላማው ብዙ ነገሮች በጽሁፍም በተለያዩ አካላት ገለጹ ነበረ ከዛ ግን እኔ ዋና ብዬ ኔ ትሬድ ባረርስን ለማስወገድ ትሬድ ባረርስ ማለት በአማርኛው የንግድ እንቅፋቶች ያው ናቸው ንግድ እንቅፋት አለው እነሱን በማስወገድ ንግድን በማሳለጥ በዛው ልክ ደግሞ ተጠቃሚነትን ለማረጋገጥ ድንበር ሳይኖረው ቦርደር ሳይኖረው ሀገራት ህዝቦች በምን መልኩ በፍጥነት ከንግዱ መጠቀም እንዳለባቸው የሚገልጽና ተጠቃሚነትን ሊያረጋግጥ የሚችል ነጻ ንግድ ቀጠና ማለት እንችላለን ስለዚህ በ2013 ወደ ተግባር ስገባ አይቲንክ ቁጥሩ ሌትሊ ጨምሮ ከሆነ አላቅም ወደ ከአፍሪካ 55 አገራት ወደ 47 ሀገራት የራሳቸው ህግ አድርገው አስድቀው ወደ ስራ ገብቷል ማለት ይቻላል ያው ሙሉ በሙሉ ወደ ስራ ገብቷል ምን ይቀራል በኋላ የምናየው ነገር ይሆናል መልካም አላማው ላይ ትኩረት አድርገን እናውራና አቶ ዳንኤል ይሄ የአፍሪካ ነጻ የንግድ ቀጠና ሲመሰረት ምን አላማ ነው የተመሰረተው የሚለው ላይ እስኪ በደንብ በዝርዝሩ በስፋት እናውራበት አቶ ዳኒኤል ይሄ ስባል እንግዲህ ትሬድ ባረርስን ለመቅረፍ የንግድ እንቅፋቶችን ስቀረፍ ንግድን እንደ እንቅፋት የሚታዩ ምንድን ናቸው ከፊስካል ፖሊሲ አንጻር ከሞኒተሪ ፖሊሲ አንጻር ንግድ በናቹራሊ ፈልገ እንቅፋት ፈጥረ ሳይሆን ትሬድ ባለርስ በንግድ ህግም ያለ ነው እነሱ ከመንገድ ሲጠራረጉ ሲነሳሱ የቦርደር ኢሹ አይኖርም የኢሚግሬሽን ኢሹ አይኖርም ስለዚህ ድንበር የለሽ የንግድ ግንኙነት ማለት እንደዛ ማለት እንችላለን ስለዚህ ያ ከተሳካ ኢትዮጵያና ኬንያ ኢትዮጵያና ዩጋንዳ ኢትዮጵያና ሳውዝ አፍሪካ ንግዳቸውን አሁን ካለበት ከሚያደርጉት የንግድ ስፒድ በተሻለ በእጥፍ እጥፍ ሊጨምር የሚችልና የሁለቱም ሀገራት ኢኮኖሚ ቡስት ሊያደርግ የሚችል ሁኔታ ይፈጠራል ማለት ነው ከዓላማው አንጻር ይህ ከተፈጠረ በተለያዩ ሰብ ሴክተሮች በማንፋክቸሪንግ በንግድ በቱሪዝም በተለያየ መልኩ ሀገራት እርስ በርስ የንግድ ልውውጥ እንዲያደርጉ የሚያበረታታ የንግድ ስምምነት ነው መልካም በሌሎች ሀሳቦች ጥያቄዎች እንመለሳለን አቶ ዳንኤል ወደ አቶ ሙልጌታ ከተማ ይፍሮ ልምጣ ምናልባት አቶ ሙልጌታ ከተማ ይፍሮ የሚያክሉት ወይም የሚጨምሩትሲልባነሳት ሀሳብ መጀመሪያ አመሰግናለሁ እንደገና ታዴ ዋናው ያው ትስስሩን ለማጠናከር በአፍሪካ ሀገሮች መሀል ነው ዋናው እንግዲህ ሳቢው በዛ ላይ ደግሞ ምንድነው አብሮት ይመጣ በሚለው ረገድ የኢኮኖሚክ ዲቨሎፕመንት ነው አገሮቹ እንዳለ አህጉሩ ወደ ላይ የሚነሳበት ለምን አነጥብ ሶስት ቢሊዮን ህዝብ ነው እንግዲህ ያለን አህጉሩ እና እንዴት አድርገን አብረን የምንነሳበት ነገር ነው ከዛ ደግሞ ሞር በመሀል ያው አቶ ዳንኤል እንደተናገሩት ታሪፎችን ሌሎች ኦብስትክል ወይም ደግሞ እንቅፋት የሚባሉትን ለግንኙነት በተለይ በትሬድን በተመልስ ማለት በንግድ ያሉትን እንቅፋቶች ይቀርፋል የሚል ሀሳብ ነው ያለው እና ደግሞ ግን እንደምናየው ደግሞ ሀሳቡ ቪዥኑ በጣም ደስ ይላል እግ ስራ ላይ ሲውል ነው እግዲህ ግን ዋናው ምንድነው ነው ያው አብሮ ለመሆን ውህደትንና ደግሞ ኢኮኖሚካሊ አብሮ ለማደግ እዛ ላይ ያተኮረ ይመስለኛል መልካም ዘጠና ሰባት ነጥብ አንድ ኤፍኤም አዲስ ሬዲዮ የአዲስ ፎረም የውይይት ፕሮግራማችን አሁንም እንደቀጥለ ነው የሚገኘው ጥር 2013 ዓ ምት ወደ ስራ የገባውን የዚህ የአፍሪካ ነፃ የንግድ ቀጠና ስምምነት ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው የአፍሪካ አህጉራዊ ነጻ የንግድ ቀጠና መመስረት አላማው ምንድን ነው ለአባል ሀገራቱ እድል ወይስ ፈተና ይዞ መጥቷል ኢትዮጵያ እንደ አንድ አባል ሀገር ተጠቃሚነቷ ምንድን ነው የሚመስለው ወደፊትስ እንዴት ነው ልትጠቀሚ ያሰበችው የሚሉትን አንኳር ጉዳዮችን ይዘን ነው ውይይት ያደረግንበት ያለው በዚህ በአዲስ ፎረም የውይይት ፕሮግራማችን ወደ አቶ ዳንኤል ኩላኒ ልምጣና የአፍሪካ ሀጉራዊ ነጻ የንግድ ቀጠና ለአባል ሀገራቱ እድል ነው ይዞ የመጣው ወይስ ፈተና ነው ይዞ የመጣው ስለ እስኪ በደንብ እናውራበት አቶ ዳኒኤል በጣም አመሰግናለሁ ታዴ ይሄ ነገር ወደ እድልና ፈተና ከመምጣት በፊት አፍሪካ ሀምሳ አምስት ሀገራት ናት ያላት የነሽን ብዛት ማለት ነው ከሀምሳ አምስቱ ኦልሞስት ከኤርትራ ውጪ ሁሉም ፈርመዋል ወደ አርባ ሰባት ሀገራት የሚሆኑ ደግሞ የራሳቸው ህግ በራሳቸው የሚያጸድቁ በህዝብ ተወካዮች የሚያጸድቁ ህግ አርገው ወደ ተግባራዊነቱ ገብቷል እንግዲህ አፍሪካ አንድ ነጥብ አራት ቢሊየን ህዝብ ያላት ሆና ከአለም ህዝብ ብዛቷ ስታይ አስራ ሰባት ፐርሰንት ነው በሀገራት ብዛት ደግሞ ሀያ ስምንት ፐርሰንት ነው አጠቃላይ ከአለም ንግድ የአፍሪካ ድርሻ ስታይ ደግሞ ትላንት በአፍሪካ ህብረት ሲገለጽ ነበረ ሁለት ነጥብ ስምንት ፐርሰንት ነው እስካሁን የአፍሪካ በአለም ንግድ ላይ ኮንትሪቢት የምታደርገው ሁለት ነጥብ ሰት ናት ይሄ ማለት በጣም አንደኛ በህዝብ ብዛቷ ሁለተኛ በሀገራት ብዛት በኔሽንስ ብዛት ሶስተኛ በሪሶርስ ያላትን ሀብት መንዝራ ህዝቦቿን ተሳታፊ አርጋ በዛው ልክ ደግሞ እንዲጠቀሙ ከማድረግ አንጻር ሁለት ነጥብ ስምንት ማለት በጣም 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 የሚያሳዝን ቁጥር ነው ስለዚህ ካለው የህዝብ ብዛት ቁጥር ሲታይ ከአለም ህዝብ አንጻር ይሄ ማለት ደግሞ ወደ ኢትዮጵያ ስንመጣ ደግሞ ኢትዮጵያ ከአፍሪካ ግዙፉ ኢኮኖሚ ያላት ትልቅ የህዝብ ቁጥር ከናይጄሪያ ቀጥላ ሁለተኛ የህዝብ ቁጥር ያላት ሀገር እንደ መሆኗ መጠን በአፍሪካ የንግድ ግንኙነት ውስጥ በሚገባ የተሰናሰለ አሰራርም ሆነ ሂደት የለም ያ አሁን ይህንን ሊያሳይ የሚችለው የአፍሪካ በአፍሪካ ውስጥ የኢትዮጵያ ድርሻ ወይ ደግሞ የኢትዮጵያ የኢኮኖሚ እንቅስቃሴ ሰማኒያ ፐርሰንቱ ከአፍሪካ ውጭ ነው የሚደረገው በአፍሪካ ውስጥ ወደ ሀያ ፐርሰንቱ ነው ይሄ ማለት በራሱ ቁጥሩ የሚያሳፍር ነው እና በዛ ልክ ወደ ሜዳው ገብቶ መዋኘት ይፈልጋል ብቃትም ይፈልጋል መዘጋጀት ይፈልጋል እንዳውም ይሄ የአፍሪካ ነጻ ንግድ ቀጠና በጣም ሲያድግ በጣም ሲያድግ እንደ አውሮፓ ህብረትና ሌሎች ሀገራት ህብረት ወደ ከረንሲ ወደ የተለያዩ ከዚህም በላይ የንግድ ህግጋትን ማሻሻል ተጨማሪ የኢሚግሬሽን ህጎች የሚያድግበትና አፍሪካን በደንብ የሚያቀራርብ የሚያዋህድ እና ድንበር አልባ ህዝቦች ድንበር ቢኖርም ድንበሩ ለንግድ እንቅፋት በማይሆን መልኩ የሚደረግበት ሁኔታ ይፈጠራል ማለት ነው ወደ እኛ ሀገር ስንመጣ ይሄ ክስተት እድል ነው ወይስ ፈተና ነው የሚለው ሁለቱንም ዝግ ባናደርግ ጥሩ ነው እድል የሚሆነው መቼ ነው በተለይ በተለይ ከዚህ በፊት በማምረት ሂደት ውስጥ ልምድ ያላቸው ሀገራት እንደ ሳውዝ አፍሪካ እንደ ናይጄሪያ እንደ ሞሮኮ ኢቭን ግብጽ በአንጻራዊነት ደግሞ ሀገራችንም ቀላል የማይባል የማምረት ልምድ የተፈጠረባት ሀገራት ብንጠቀምበት በጣም ትልቅ እድል ነው ምክንያቱም ልምድስ ማለት ማለት ነው በራሱ ልምድ ማለት አንደኛ የኤክስፖርት አቅማቸው ሁለተኛ የሰው ሀይል ምርታ ለበር ፕሮዳክቲቪቲ የሚባለው ሶስተኛ የተኪ ምርት መጠን የማምረት አቅም አጠቃቀማቸው የፋብሪካዎች የማምረት አቅም አጠቃቀመ ወይም በእንግሊዝኛው ካፓሲቲ ዩቲላይዜሽን የሚባለው በዛ ልክ በሚፈጥሩት የስራ ድል በተፈጠረው የስራ እድል ብቻ ሳይሆን እዛ ውስጥ በካበቱት ልምድ አንጻር ምን እድል ሊኖር ይችላል ብለን ብና በጣም ትልቅ እድል ነው ለእኛ ሀገር በተጨማሪም ደግሞ ትልልቅ ሀገራዊ ፕሮጀክቶች በተለይ እንደ ኢትዮጵያ አየር መንገድ ኢንዱስትሪ ፓርኮቻችን ሀይል ማመንጫ ፕሮጀክቶቻችን እዳሴ ግድብ ብቻ አይደለም ሌሎች ሀይል ማመንጫ ፕሮጀክቶቻችን በየተቋማት ደግሞ ኢዝ ኦፍ ዱንግ ቢዝነስ ለማቀለል የሚሰሩ ስራዎች በሚመለከታቸው ተቋማት ለማስተካከል ለማሻሻል የሚሰሩ ስራዎች ብንጠቀምባቸው የኢትዮጵያ ከዚህ በላይ እድል ላይኖር ይችላል ብቻ አይደለም ሌሎች ሌሎች ተቋማትም ሊገለጹ የሚችሉ ኢንፍራስትራክቸሮች በጣም አሉና እነዚህ ጉዳዮች በትክክል ወደ ምርታማነት ከተቀየሩ ለእኛ በጣም ትልቅ እድል ነው እነዚህን ደግሞ በደንብ ካልተጠቀምናቸውና በአግባቡ ወደ ስራ ተቋማት በዛው ልክ ተዘጋጅቶ ካልገቡ ደግሞ መቶ ሀያ ስድስት ሚሊዮን አካባቢ ደርሰዋል ኢትዮጵያ ህዝብ ብዛት ይላል በዚህ አመት ያወጣው የአለም ባንክ ሪፖርት በፕሮጀክሽን ነው ያው መቶ ሀያ ስድስት ሚሊየን እሱን ይዘን ወደ ሸማችነት ልንሄድ ነው ማለት ነው እንደ እድል ካልተጠቀም ነው ያው ስጋቱ እሱ ነው መሸመት በራሱ ደግሞ አቅም ይፈልጋል ገንዘብ ይፈልጋል እና እሱንም እድል ልናጣ እንችላለን እና እኔ ለኤክስ ለዋይ ለእገሌ ለጋበበ ለከበደ የሚሰጥ ሳይሆን ዜጎችም መንግስትም የተደራጀም ያልተደራጀም ሁሉ መካላት እነዚህን ነገሮች በአግባቡ ወደ ስራ ማስገባት በጣም አስፈላጊ ነው የሚል ሀሳብል መልካም ስለዚህ አጋጣሚውን ከተጠቀምንበት እንደ አህጉር እድር ይኖረዋል ካልተጠቀምንበት ተባብረን ወደ ውጤት ካላበቃ ነው ደግሞ ፈተና ወይም ስጋት ትልቅ ፈተና ወይም ደግሞ ቻሌንጅ ይኖረዋል ነው መልካም ወደ አቶ ሙልጌታ ከተማ የፍሮ ልምጣ ቀደም ሲል ያነሳውትን ሀሳብ የዚህ አፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነቱ ወደ ተግባር መዞሩ እንደ አህጉር እንደ አፍሪካ የኢትዮጵያን ተጠቃሚነት በተመለከተ ኋላ ላይ በደንብ በዝርዝሩ እንመለስበታለን ግን እንደ አህጉር እንደ አፍሪካ እድል ወይስ ፈተና ነው ይዞ የመጣው ጥሩ ጥያቄ ነው ኢንፋክት ፈረንጆች እንደሚሉት ይሄ ነገር ዳብል ኤጅ ሶርድ ነው ጥቅምም አለው ጉዳትም አለው ምክንያቱም አንያ ነገር እኩል አይደለም የምንጀመረው ስንጀምሩ የአፍሪካ ሀገሮች በጣም የተወሰኑ ሀገሮች ናቸው ኢኮኖሚካሊ በጣም የዳበሩ ወይም ትልቅ የሚባሉ እንደ ሳውት አፍሪካ ናይጄሪያ ግብጽ መሳሰሉ ሀገሮች እንግዲህ እኛው ደግሞ ወደ መሀል ላይ እንገኛለን ብዬ ነው የምገምተው ከዛ ደግሞ ብዛት ዝቅተኛ ሀገሮች አሉ ይሄ ነገር ስራ ላይ ለመዋል ሲሆ በሚውልበት ሰአት ኮንሰንትሬት የሚያደረገው ነጻ ገበያ ማለት ቀላል ነው ማውራቱ ግን አሁን የእኛን ኢኮኖሚ እንወስድና ኮምፔር ማድረግ ያለብን ከነ ሳት አፍሪካ ሀገሮች ጋር ነው አሁን ኬንያ ከኬንያ ጋር ኮምፔር ማድረግ እንችላለን የእኛን ኢኮኖሚ በእኔ በኩል አንችልም ገና ነን ምክንያቱም ፕራይቬት ሴክተሩ የኛ እንደ ኬንያ አላደገም ሌላ ነገር ደግሞ መጠየቅ መፈልገው መኛ መንግስት እዚህ ነገሩ ላይ ከመግባቱ በፊት ፕራይቬት ሴክተሩን አዋይቷል ወይ ምክንያቱም ልክ እንደ ባንክ ሴክተር ነው አሁን ባንክ ሴክተር ተፈቅዷል ግን ቶሎ ብሎ ራሽ አላደረጉም ትዝደኛ ደ ቀድሞ ሚኒስትር ሲናገሩ አሁን ያኔ በሚገባም መለስ ባንኩ መክፈቱ ቀላል ነው ደስ ይለና ሁላችንም ሲቲ ባንክን ዶች ባንክ ማየት ግን ያሉትን ባንኮቻችን ኛን ይውጡታል አሁን ናይሮቢ ብትሄድ አንድ ኬንያዊ ሆን ባንክ የለም ያሳዝናል ሁሉም የፍረንጅ ባንክ ነው እና ደስ ካላላቸው ዘግቶ ከሄዱ በቃ ባንክ የለም ማለት ደግሞ የራሳችንም አይደንቲቲ እንፈልጋለን ግን ወይ አሁን ለምሳሌ ክብሪት ውሰድ ክብሪት በየሱቅ ውስጥ የምታገኘው ክብሪት ከት ነው የመጣው ከኬንያ ከዚሁ ሀገሩ ቤት ሀገር ነው የመጣው እና ይሄ ቀጠናው በሚከፈትበት ሰዓት ወይም እኛ መሳተፍ በምንጀምርበት ሰዓት ስፔሻላይዝ ያደርጉ ነገሮችን ይዘን ነው አቅም ማለት አድቫንቴጃችን ምንድን ነው አሁን ከኬንያ ጋር እንትን ንግድ በምንጀምርበት ሰዓት ኦፊሻ ወይ ታሪፎቹ ኬንያ ማወርዶ እኛ ማወርደ ነጻ ገበያ ያለካል እነሱም ስፔሻላይዝ ማደጉት ንቃል ወደኛ የሚልኩት እኛም ወደ እነሱ ጋር ምልኮ ስፔሻላይዝ ግን ተመጣጣኝ አይነት አገሮች ስለሆን እነሱ የተሻለ ፕራይቬት ሴክተራቸው በጣም ሀይሌ የዳበር ሀገር ነው ስለዚህ ቀላል አይደለም በዚህ ላይ ደግሞ ስራ አጥነት ይመጣል ምክንያቱም በር ከፍተን ስናስገባ አሁን ለምሳሌ የሳሙና ኢንዱስትሪ ካለዚህ በርካሽ ዋጋ ኬንያ ወይ ዩጋንዳ ወይም ሱዳን የተሻለ ሳሙና መስራት የሚችሉ ከሆነ እና በርካሽ ዋጋ ገበያ ሲቀርብ ከእኛ ጋር ኮምፒት ሲያደረግ የኛ ዜሮ ገባ ማለት ነው ስለዚህ የኛዎቹ ዘግቶ ይሄዳሉ እርግጥ ነው ኮምፔቲቲቭነስ ይፈጥራል ግን ደግሞ ሌላው ደግሞ ምንድን ነው ኮምፒት በምናደርግበት ሰዓት ደግሞ ፍራቻ ይመጣል ቢዝነስ እንዳይዘጋ በማለት ሪሶርስ አድቫንቴጅ መውሰን ጀመራለን ማለት ይሄ እንዴት ነው በ ህገ ወጥ በሆነ መንገድ ነገሮችን ለመሰብሰብ መፈለጋለን የሌበር ራሱ አቢዩዝ ማድረግ እንጀምራለን የቻይልድ ሌበር ለምን እኛ ኮምፒት ለማድረግ በተቻለ መጠን ኤክስፔንሳችንን ማውረድ አለብን ሌላው ደግሞ ትልቁ ችግር ምንድን ነው ቦርደሩ እንኳን ክፍት ቢሆን መሰረተ ልማታችን አሁን መንገዳችን ጥሩ ካልሆነ የእኛ እንኳን ደህና ነን ብዙ አፍሪካ ሀገሮች ግን እንደ ሀጉር ግን ነጻ ነው ተብሎ መሰረተ ልማቱ ያልዳበረበት ሀገር እቃውን ይዞ ከአንድ ቦርደር ወደ አንድ ቦርደር በሚሄድበት ሰዓት ራይት ር ኮስቱ ላይ ይጨምራል ትራንስፖርቴሽኑ ምክንያቱም አባጣ ጎባጣ የሆነ መንገድ ጉርጓድ ማአት ያለበት ትራክ ድራይቭ የሚያደረጉ ሰዎች ኮንትራት ሲወስዱ አይ መንገዱ መጥፎ ነው እንዲህ አይነት ቦታ ቃለመውሰድ ይህን ናል ቻርጅ እናደረጋል አሉ ለጥ ያለ መንገድ ቆንጆ መንገድ ወደ ርካሽ ዋጋ ይሆናል ስለዚህ እሱ ራሱ ይጨምራል ፕራይስ ላይና። ተመጣጣኝ አይደለም አፍሪካ ሀገሮች በጣም አምሳ አምስት ሀገሮች ቢኖሩም አምሳ አራቱን ብንስማማም ፍሮም ኢኮኖሚካል ፖንት ኦፍ ቪው ሁሉም የተለያየ ደረጃ ነው ያለው እና ሁሉም ደግሞ የራሱን መሸፈን የራሱ ሳያድግ እንጂ አይ ቲንክ ቶሎ ዘለን ገባን እንጂ እዚህ ነገር ላይ ቀላል አይደለም እንግዲህ ምችም በአንድ ጊዜም መርጅ እናደረጋለን ማለት አይደለም እና ደግሞ ይሄ ጊዜ የሚፈጅ ደግሞ በጣም ኮምፕሌክስ የሆነ ነው ህጉ ራሱ አሁን ለምሳሌ የእኛ መንግስት በደም ተረድቶት እንደሆነ ምናልባት የቡርኬና ፋሶ መንግስት በደም ላይ ረዳው ይችላል በጣም ኮምፕሊኬትድ የሆነና ኮምፕሌክስ የሆነና ሪሊ በጣም መረዳት ያለብና በጣም እኔ እንጃ ኔ በኩሌ እስኪ ድሎቹ ላይ ፎከስ እናርገን ወይም ድሎቹ ላይ ትኩረት እናርገና ከተናዎቹ ላይ ወደ ኋላ ላይ በደንብ እንመጣ ብለ እድሎቹን እኒ እስኪ በቅድሚያ አቶ ሙልጌታ ከተማ ይፍሮ የአፍሪካ ጉዳዮች ጥናት ተመራማሪ ነትና እንዳጠቃላይ የዚህ የአፍሪካ ነጻ የነግድ ቀጠና መመስረቱ ምን እድል ሊያጎናጽፍ ይችላል እንደ አህጉር እንደ አፍሪካ የሚለውን በቅድሚያ እንመልከት ከዛ ወደ ፈተናዎቹ እንመጣለን እንደ አህጉር መከፈቱ አንደኛ ነገር በኢኮኖሚያችን የአፍ ጠቅላላ የአህጉሩ ራሱ አሁን ራይት ነው እርስ በርስ ያለን የንግድ ልጅ ግንኙነት አፍሪካኖች እርስ በርሳችን ከአስራ አምስት ከሀያ በመቶ ነው ከዛ ሌላው በሙሉ ከዛ በላይ ያሉ በሙሉ በብዛት መጆሪቲው ከአውሮፓ ከኤዥያ ና ከአሜሪካ ጋር ነው እና ይሄ ኢምፓወር ያደጋል የራሳችን ሰውን መቅጠል ኢኮኖሚያችን ባደገ ቁጥር እንዳንረሳ ሰባ በመቶ አሁን የእኛ እንኳን ፖፕሌሽን ያው ንክ ሪፍሌክት ያደጋል አፍሪካን ከሰላሳ ዓመት በታች ነው ይሄ ወጣት ቁጭ ብሎ ስራ የሌለው ወጣት እሱም ራሱ ዳብል ሶርድ የሚባል ነው ምክንያቱም ስራ የሌለው ወጣት ለብዙ ነገር ምትጠቀምበት ይችላል ግን ስራ በሚይዝበት ሰዓት ፕሮዳክቲቭ ዜጋና ና ሀጉሯን ወደ ላይ ይችላል ስራ ይፈጥራል ሁለተኛ ነገር ደግሞ ለገቢ ገቢ እኛም ሀገራችን አሁን ለምሳሌ ትልቁ ችግራችን አሁን የሀርድ ካረንሲ ችግር አለን ምክንያቱም የፎረን ዳይሬክት ኢንቨስትመንት ብዙ የሚሄድ እንደምንፈልገው አይመጣም እና እድገትን የሚያመጣ ነገር እስከሆነ ድረስ ና ስቴቢሊቲ ኢኮኖሚካ ስቴቢሊቲ ካመጣ ለኢትዮጵያም ሆነ ለሌላውም ለሀጉሩ አባላት ሁሉ አፍሪካኖች እድገትና በአንድ ድምፅ ደግሞ ራሱ መሰማቱም ቀላል አይደል አንድ ነጥብ ሶስት ቢሊዮን ህዝብ ያለበት ሀገር ይሄ ቀጠናው እኮ ፍሪ ትሬዱ ቢገስት አለም ላይ እና ብዙ ነገሮች የሚሸራሽሩበት ይሆናል ያን ጊዜ አቴንሽን ወደ እኛ ይዞራል አውሮፓ የአብሮፓ ሆነ አሜሪካኖችም ኤዥያኖችም እና ከዚህ ምንድን ነው እኛ የምንጠቀመው ነው ሁሉም እና እኛ ምንድን ነው ጥንካሬን ያመጣል ኮምፔቲቲቭነስ ያመጣል አሁን እኛ ጋር በጣም ብዙ ነገር ላይ ከድሮ ጀምሮ መንግስት ያለ ሀላፊነትም አለ መንግስት ፕሮቴክት ማድረግ አለበት የራሱን ዜጎችና የራሱን ነዋሪዎች ስለዚህ ሌሎችም ሀገሮችም እንደዚሁ ናቸው ግን ቀስ በቀስ በምንከፍትበት ሰዓት ኮምፒቲቭ በሚሆንበት ሰዓት መነገር አለበት ይሄ ነገር እየከፋፍትን ነው በምንከፍትበት ሰዓት ኮምፒቲሽን ይመጣል ከእናንተ የተሻለ ቃሚ ያመርቱ ሰዎች ይመጣሉ እና ለእሱ ተዘጋጅታቸዋል እዚህ ላይ ደግሞ እንደ መንግስት ደግሞ ማድረግ ያለበት ምንድ ነው የሚያስፈልገውን እርዳታ ድጎማ ለምን ከተከፈተ በኋላ ግን ድጎማ ሁሉ ይቀራል ምክንያቱም አንደኛ ወንዱ ታሪፍ ብቻ ሳይሆን ድጎማ ያላቸው እቃዎች እንደልባቸው ሊወጡ ሲያወቃቸው ልክ ፌር አይሆንም አሁን ለምሳሌ የእኛ ቡናችን ድጎማ እየተደረገበት ለሳውት አፍሪካ መሸጥ አንችልም ምክንያቱም ድጎማ የሚባል ነገር የቀረበት ሁኔታ ነው የሚሆነውና ስለዚህ ከአሁኑ በደንብ ጭልጥ ብለን እስከ መግባታችን በፊት መዘጋጀት አለብን ቀላል ነገር አይደለም ምክንያቱም ከናፍታ መማር እንችላለን አሜሪካ ሜክሲኮ እና ካናዳ ያደረጉት ብዙ ችግሮች ገጥሟቸዋል ግን አደ ሴም ታይምም እድገትም አይተዋል ከአውሮፓ ህብረትም አምሾር ትምህርት ወስደዋል ብዬ ነው የምገምተው ምክንያቱም እንዲህ አይነት ነገር ዳበደ ስቶር የሚባለው ለዚህ ነው ጥሩም ነገሮች አሉት አንዳንድ ኢምፓክት ኔጌቲቭም አለውና እና እንደ አህጉር ስለዚህ ይሄን ከሌሎቹ ተምረን እኛ ነገሮችን ለማቅለን እነዛ እንኳን ትልልቅ ሀገሮች ሴፍቲነት አላቸው ቱም ሰራተኞች ከስራ በሚወጡበት ሰዓት ጋቨርመንት ሳብሲዲ ምናምን ሊያገኙ ይችላሉ እኛ ሀገር አሁን ሰው ስራ ሲወጣ ሩዋንዳ አንድ ሰው ስራ ሲወጣ መንግስት አይ ከስራ ወጥተል ና ገንዘብ ደስት ቤኔፊት ምናም የሚባል ነገር ስለሌለ የእኛ ለየት ስለሚል ከሌሎቹ አህጉሮች ጥሩም ነው በአንድ በኩል አደ ሴም ታይም ደግሞ መጠንቀቅና መዘጋጀት አለበለ ኢምፓክቱ መልካም አቶ ዳርኤል ወደ እርስ ልምጣና የዚህ ነጻ የአፍሪካ የንግድ ቀጠና መመስረቱና ወደ ተግባር መዞሩ ቅድም አቶ ሙጌታ ከተማ ይፍሩ ያነሷቸው ነጥቦች አሉ ሀሳቦች አሉ እድሎች አሉ ብለዋል ግን ደግሞ መታየት ያለባቸው ደግሞ እንደ ስጋት እንደ ፈተና ደግሞ መጠቀስ ያለባቸው ነገሮች እንዳሉ በደንብ አስምረው ተናግረዋል ለምሳሌ ኢትዮጵያን ጉዳይ ኬዝ ነው የተናገሩት ለምሳሌ እዚ የአፍሪካ ነጻ ንግድ ቀጠና ቅደመ ምርሶ በደንብ ገልጸውታል ያለ ቤሬር ወይም ያለ እንቅፋት በነፃነት የንግድ እንቅስቃሴ በአባል ሀገራቱ መካከል እንዲኖር የሚያስችል አንድ ድል አጋጣሚ እንደሆነ ነው የጠቀሱትና በዚህ ረገድ እንደ ኢትዮጵያን እንደ ምሳሌ ወስደው ሲናገሩ አቶ ከተማ ማነው አቶ ሙልጌታ ከተማ ይፍሩ ለምሳሌ የባንክን ኬዝ አንስተዋል ባንኮች በነፃነት ወደ ኢትዮጵያ እንዲገቡ በኢትዮጵያ መንግስት ያው ተፈቅዷል ቢገቡ ከስራጥነት አንጻር የራሱ የሆነ አሉታ የተጽዕኖ ሊያመጣ ይችላል ሌሎች የግል ባንኮች የሎካል የስራ እድል ፈጠራንም እንደዚሁ ዲስከረጅ ሊያደረግ ይችላል የመዋጥን አደጋም ሊያመጣ ይችላል የሚል ሀሳብ አንስተዋልና በዚህ ሀሳብ የእርስ አስተያየት ምንድን ነው አቶ ዳንኤል እኔ አቶ ከተማ ያነሱትን ፖይንቶች ይስማማል? የምስማማበት ምክንያት አንዱ ይሄ ንግድ ስምምነት ከአለም ንግድ ድርጅት ወይ ደብሊውቲኦ ቀጥሎ ያለው ትልቁ ስምምነት ነው ባይቲስ ካይንድ በሀገራት ብዛትም በስምምነቱ ወሰንም በአንድ ጊዜ የተስማማንበት ሁኔታም ደብሊውቲኦ ሲመሰረት ታሪካዊ ዳራውን ወደ ኋላ ሂደ ሲታይ ይሄን አይል ቁጥር ይቅርና የዚህን ግማሽም አልተስማሙም ነበር በሂደት ነው ጆይን እያደረጉ እያደረጉ የመጡት ይሄኛው ግን ኢኮኖሚ ብቻ አይደለም ፖለቲካል ተነሳሽነትም ቁጭት ተጎድተናል ስለዚህ እርስ በርስ ተደጋግፈ እንዴት እንደግ የሚለው ኮንሰፕትም ስላለው ሊያፈጥነው ይችላል የሚለው ሀሳብ አንድ ሱ ነው ሁለተኛ ጸደቀ ብለን ጭልጥ ብለን አሁኑ ሁሉ ያለንን በር ክፍት ብናደርግ ሊሆን የማይችል ነገር ነው የሚጎዳው እኛ ብቻ አይደለንም እርስ በርስ ተያይዘን እንዳንጎዳዳ ጥንቃቄ መደረግ አለበት ብለው እሳቸው ያነሱትን እኔም ሼር አደርጋለሁ ፕላስ እዚህ ጋር ስምምነቱ ከጸደቀ በኋላ በመልቲላተራል ደረጃ ጸድቋል ግን በባይላተራል ደረጃ በሁለትዮሽ ግንኙነት ደግሞ እንዴት ወደ መሬት ይወርዳል የሚለው ውይይቶች ይቀጥላሉ ሀገራት ይሄንን ማዕቀፍ እንደ ማዕቀፍ ተጠቅመው ወደ ስራ ለመግባት የሚያስችላቸውን ስምምነቶች ዲስካሽኖች አሁን ቀጥሏል አሁን እኛና ኬንያ ቀጥለናል እኛ ምን ሪሶርስ አለ እዛ አለ እዚህ ምን እድል አለ እዛ ጋምን እድል አለ የሁለታችን ስጋቶች እዛም እዚህም ተጠቃሚ የሚያደረገን ነገሮች ምንድን ናቸው የሚል ውይይት ተጀምሯል ረዲ እንደውም አንድ አመት በፊት ሊሆን ችሏል ፕላስ አቶ ከተማ ያነሱት እንደ ስጋት ብለው በተለይ ፕራይቬት ሴክተሩ ያውቀዋል ወይ ተብሎ ለተነሳው እንዳውም ከህግና ከአሰራሮች ማሻሻያ በፊት መንግስት ጥሩ ሰርቷል ብሎ አንድ ሊይዝ የሚችለው ነጥብ እሱ ነው የግንዛቤ ማስጨበጫ ስራዎች በተደራጁም ተቋማት የንግድ ተቋማት በግልም በፍርም ሌቨልም ተጠርቶ ብዙ ውይይት ስደረጉ ነበረ በዛ ውይይት አንደኛ ግንዛቤ ይፈጠራል ሁለተኛ ግብአትም ሲያሰባስብበት የነበረ ሁኔታ ነው እሱ በቂ ነው አደለም ያው ቀጣይ መቀጠል አለበት እንዲህ አይነት እንትኖች አለም ተቀያሪ ናት የሳቸውም ስጋት እሱ ይመስለኛል ዛሬ የምታየው ነገ ላታየው ትችላለ ዛሬ ያጸደቅከው ህግ ነገ ደግሞ ኤክስፓየር ሊያደርግ ይችላል ከዛ ጋር ሊሮጥ የሚችል መፍጠን የሚችል መፍጠር የሚችል አሰራር ዘርግቶ መሄድ ያስፈልጋልና እሱን መያዙ ተገቢ ነው እንግዲህ እስካሁን ምን ምንድን ናቸው የተከናወኑት የሚሉ አንዳንድ ነጥቦችን ማንሳቱ ጥሩ ነው ባንክን ጨምሮ ፋይናንስ ሴክተርን ጨምሮ እስካሁን የእኛን የሀገር ውስጥ የንግድ ድርጅቶች አምራሽ ድርጅቶችን ተወዳዳሪነትን የሚጨምሩ ተግባራት ሲሰሩ ነበረ ምንድን ናቸው እነዛ ለምሳሌ ካላመረትን ተወዳዳሪ አንሆንም ምንም ጥያቄ የለውም መነገድ ብቻ አይደለም እና የማምረት አቅማችንን ከፍ ካላረግን አሁን ልምድ ብዬ ቅድም የገለጽኩት የማምረት አቅም ጋር አካባቢ የሚያጠነጥን ነው የማምረት አቅም ደግሞ የሚመጣው አንዱ ለኢንዱስትሪው ለአምራቾች የግብአት አቅርቦት ማሳለጥ ነው ከውጭ የሚገባ ግባት አቅርቦት ለሚያመርተው ሴት ለሚፈጥረው ስራ ድል ለሚፈጥረው ኤክስፖርት ለሚያደርገው ተኪ ለሚያመርተው ለሱ ቅድሚያ ያሰጥተው ውጭ ምንዛሬን መመደብ የተለያዩ መመሪያዎች እነሱን ያካተተ ተግባራት ማከናወን ከውጭ ማስገባት ብቻም ደግሞ ሳይሆን ሀገር ውስጥ ያለው በተለይ የግብርና የማዕድን ግባቶችን ዩትላይዝ ማድረግ እነሱን አውጥቶ መልኩ ነው ልንጠቀም የምንችለው የሚለው አሰራሮችን መዘርጋት እነዚህ አሁን በስትራቴጂ ደረጃ አልቋል ኢምፕሊሜንቴሽን ፕላን ኦልሞስ ሰሞኑን እያለቀ ነው በአንድ ሚኒስቴር መስሪያ ቤትን ብቻ የሚሰራ ሳይሆን ኢኮኖሚክ ያገባኛል የሚሉት ቀጥታ ስለሚመለከታችሁ ሁሉም መረባረብ ያስፈልጋል ግብአትን በተመለከተ ይሄ ነው ሁለተኛ የፋይናንሲንግ ጉዳይ ነው አሁን አንድ ኢኮኖሚ ይሄ የአፍሪካ ንግድ ቀጠና ነጻ ንግድ ቀጠና ኖረም አልኖርም ፋይናንስ እንደ ነዳጅ ነው የሚታይ ካለ ነዳጅ መኪና መንቀሳቀስ እንደማይችል ፊውል ፎርድ ኢኮኖሚ ይባላል ፈረንጆች የሚሉት እሱን ከመተግበር አንጻር ምን ምንድ ስራ ተሰርተዋል ለሚለው ለምሳሌ ሁለተኛ የሀገር በቀል ኢኮኖሚ ሲቀረስ ለማኑፋክቸሪንግ ዘርፍ ድሮ ከአስር በታች ነበረ የሚሰጠው ለኢምፖርትን ለነጋዴ ለምን ለምን በብዛት ሲሰጥ ነበረ ያ አሁን ትንሽ ሀገራችን ነቃ ብላ ያንን ቁጥር ሲግኒፊካንት በሆነው ወደ 24 ፐርሰንት ከሚሰጠው አክሰስቱ ክሬዲት ወደ 24 ፐርሰንት ከፍ የማድረግ ስራ ተሰርቷል እሱ ሆምግሮን ኢኮኖሚ ላይ ተቀመጠ እዚያ ተግባራዊ ይሆናል ማለት አይደለም ሌሎች ይሄንን ሊያግዙ ሊያፋጥኑ የሚችሉ አሰራሮች መሰርጋት ይፈልጋል ይሄ በራሱ ግን አንዱ ትልቁ ሰክሰስ እያወቅን ነው እንዴ እያየን ነው እንዴ ከሌሎች ሀገራት እየተማርን ነው እንዴ ሊያስብል የሚችል ተግባር ነው ሁለተኛ ከፋይናንሲንግ አንጻር ለምንድን ነው ከውጭ የሚመጡት ባንኮች የሚፈሩት ትክክል ነው እንፈራለን ለምን ቅድም አቶ ከተማ ማንስተውታል ለምን እነዚህ ሳይጠናከሩ ገና ዳዴ ያሉ የአጎረምሳ ሲመጣበት ሊጎዱ የሚችሉበት ሁኔታ ሊፈጠር ስለሚችል የሁሉም ሰው ስጋት ነው ግን ደግሞ እነዚህም እንዲያድጉና በዛ ልክ ኢኮኖሚውን ሰፖርት እንዲያደርጉ ይፈልጋል ስለዚህ የሚመጡት ባንኮች እኔ የቪየትናምና የጃፓን ሀገር ኦፊሻል ቪዚት ነበረኝ የባንኮች የእኛ ሀገር ባንክና በአጭሩ ለማስቀመጥ የእኛ ሀገር ባንክና የእነሱ ሀገር ባንክ ልዩነት አንድ ጉዳይ ብቻ ላይ ነው የእኛ ሀገር ባንክ ፋይናንሰር ነው የእነሱ ሀገር ባንክ ደግሞ ፋይናንሰር ፕላስ ቢዲስ ፕሮቫይደር ናቸው የንግድ ልማት አገልግሎትን ተጨማሪ ይሰጣሉ እኔ ለአንተ ገንዘብ ሰጥቼ አንተ እንደፈለግከው አድርገ አንድ ጊዜ የጸደቀ ብድር ትወስድና ወደ ፈለግከው ወደ ወዴ ታደርጋለ የተጨማሪ የንግድ ልማት አገልግሎት ካልተሰጠ ውጤታ ማላትሆን ትችላለ ለአንተ ሊመስል ይችላል ስ ከዚህ አንጻር እነሱ አበደርን ብሎ አይቀመጡም ማለት ነው የእኛ አንድ ጊዜ ፊዚቢሊቲው ይጸድቃል ብድሩ ይወሰናል ገንዘቡ ይሰጣል እና በዲስታንስ ሌቨል የሚደረጉ ጠንካራ የክትትልና ድጋፍ ሲስተም የለንም በዛ ምክንያት የተለያዩ ድርጅቶች ከባንክ ወስዶ ተበድረው ወደ ስራ ሲገቡ መሀል ላይ አብዛኛው አይታችሁ ከሆነ ስታክ ያደርጋሉ ችግር ይገጥማቸኋል ችግር ሲገጥሙ ከግሪን ውስጥ ወደ ብጫ ይገባሉ ከብጫ ደግሞ ወደ ቀይ ይገባሉ ከዛ በኋላ ወደ አራጅ ወደ መሸጥ ወደ መቀየር መለወጥ ሌላም ደግሞ መጥቶ ያንን ገዝቶ ወደ ስራ እስኪገባበት ድረስ የሚወስደው የለርኒንግ ከርቡ በጣም ረዥም ነው ስለዚህ ያንን ለመቅረፍ በዚህ አምስት አመታት ብቻ ራሱ በጣም ብዙ ልምድ ሲወሰድበት ነበረ በተለይ የሳውዚስት ባንኮች እንዴት ነው ኢንዱስትሪም ፋይናንስ የሚያደርጉ ፕላስ ደግሞ ስፔሻላይዝ ያደርጋሉ ለብስኩት ለሚሸጥና ብስኩት ለሚያመርት በአንድ መነዝር አይሰጥም ምናልባት የሚያመርት ትልቅ ፈተና ቻሌንጅ ስለሚኖረው ትልቅም ግብአት ስለሚፈልግ ትልቅ ፋይናንስም ስለሚፈልግ ለዛ በራሱ የሆነ የሚገባውን ሜሪት የመስጠት ሁኔታ አላቸው እነሱ የኛስ ባንድ ዊንዶ ነው ባንድ ዊንዶ ፕላስ እንደው በስም የማለያየት በአደረጃጀት የማደረጃጀት የማደራጀት ተግባሩ ሊኖር ይችላል ግን በተሻለ ሁኔታ ፈጥኖ የነዛ ልምድ ወደ ሥራ እንደ ሌት ካሜራ አድቫንቴጅ ከኋላ እንደ መጠናቀቅ ወደ ስራ መቀየር ያስፈልጋል ስለዚህ ይሄ ኮንሰፕት ወደ እኛ ሀገር መምጣት አለበት ወደ እኛ ሀገር የሚመጣው ፋይናንሰር ብቻ መሆን የለበትም ባንኮቻች እኛ ሀገር ቢዲኤስ አክቹዋሊ ፊስካል ፖሊሲ ወይ ደግሞ ፊስካል ፖሊሲን ተግባር የሚያደርጉ አካላት ናቸው የሚሰሩት ዋናው ደግሞ ብድር ለመመለስም ውጤታማ ለመሆንም ብድር ማግኘት አይደለም የንግድ ልማት አገልግሎትን በደንብ ማሳለጥ እሱ ላይ መደገፍ ስለሆነ እንግዲህ እኛ እነሱ እስኪመጡ ድረስ የተቻለ መጠን ያው የሆነ የመንቀሳቀስ ሁኔታ እናደርጋለን እነዛም ስመጡ ደግሞ ልምድ ይዘው ነው የሚመጡ ልክ እንደ ፎሬን ዳይሬክት ኢንቨስትመንት ለጥቅም ብቻ አሁንም እንደሚታየው በፕሮፊት የሚወዳደሩት አይነት ሳይሆን እና ፋይናንስ ባረጉት የንግድ ብዛት ፋሲሊቴት ባረጉት የተቋማት ብዛት ወደዛ ውድድሩ ወደዛ ነው አሁን የኛ ሀገር ብታይ ገሌ ቁጥር አንድ ተርፋማ ነው ባንኮችን ብንወስድ ሁለተኛ ነው ሶስተኛ ነው ስባል ነው የሚሰማ እንዴት ነው ያ የመጣ በምን ተረስሬት ነው በምን ፔይባክ ፔሪድ ነው በምን የመመለሻ ጊዜ ነው እንዴትስ ስፔሻላይዜሽኑን ፋይናንሳል ኢቨን ዊዝን ማኑፋክቸሪንግ የጨርቃጨርቅና አግሮ ፕሮሰሲንግ የተለያየ መልክ ሊኖረው ይችላል ዊዝን ማኑፋክቸሪንግ ስለዚህ ያንንም ይዘው ስለሚመጡ አይ ቲንክ ዝም ብሎ በአንድ ጊዜ ቦርቆቅ አርጎ ድንበር አልባ የሚያደርግ አይነትም ላያደርግ ይችላል መንግስት አይ ቲንክ ሾርት ሊስቶችን አስቀምጧል መተው አውቶማቲካሊ ንግዱን ፋይናንስ ሴክተሩን ምኑን የሚጎዳ ነገር የሚያደርግ ያው አይመስለኝም ለፖሊሲ አውጪዎች ስራው የነሱ ቢሆንም አይ ዶንት ቲንክ የሆኑ ውይይቶች ላይ እኔ ተገኝቼ አንድርስታንድ ባረኩት ላይ የቅድሚያ ቅድሚያ የሚቀመጡና መጥቶ ኢኮኖሚውን ሳቦቴጅ ማደርጉ ነገሮች ላይ ፎከስ ይደረጋል በዛው ልክ ደግሞ ቁጠባና ኢንቨስትመንት ላይ መስራት አለባቸው ባንኮቻችን ባለፈው ክቡር ጠቅላይ ሚኒስትራችን በፓርላማ ሲገልጽ እንደነበረው የተሻሻሉ በቁጠባ አንጻር በኢንቨስትመንት አንጻር ተሻሻሉ ነገሮች አሉ ግን ቁጠባውና ኢንቨስትመንቱን የማቀራረብ ስራ በፍጥነት ማድረግ አለብን ዜጎችም የቁጠባን ባህል ማዳበር አለባቸው በዚያው ልክ መሰራት ያስፈልጋል ሌሎችን በኋላ መጣበታል መልካም ኢትዮጵያን በተመለከተ ቅድመም እንዳልኩት የኢትዮጵያ ተጠቃሚነት በዚህ በአፍሪካ ነፃ የንግድ ቀጠና ምንድነው የሚመስለው ነው እየመሰለ ያለው በቀጣይስ ኢትዮጵያ ይህንን እድል ይህንን አጋጣሚ እንዴት ነው ልትጠቀምበት ያሰበችው የሚለውን ኋላ ላይ በደንብ በዝርዝሮ የምንመለስበት የሚሆነው አድማጮች አሁንም እያደመጣችሁ ያላችሁ 97 ነጥ1 ፌም አዲስ ሬዲዮን ነው አዲስ ፎረምን ነው አዲስ ፎረም ዛሬ በዋናነት ትኩረት ያደረገው ጥር 2013 ዓ ምት ወደ ስራ የገባውን የአፍሪካ ነጻ የንግድ ቀጠና ስምምነት ላይ ነው ትኩረት አድርገን ውይይት እያደረግን ያለ ነው የአፍሪካ አህጉራዊ ነጻ የንግድ ቀጠና መመስረት አላማው ምንድን ነው ለአባል ሀገራቱ እድል ወይስ ፈተና ይዞ መጥቷል ኢትዮጵያ እንደ አንድ አባል ሀገር ተጠቃሚነቷ ምን ይመስላል የንግድ ቀጠናው ተግባራዊ ስራ ከጀመረ ወዲህ ምን ውጤቶችና ተግዳሮቶች ገጥመውታል የሚሉትን እና ሌሎች ተዛማጅ ሀሳቦችን አንስተን ነው እየተነጋገርን ያለ ነው ውይይታችን ይቀጥላል 1 1 5 5 4 ወይም የመጨረሻውን 8 በማድረግ ሀሳብ አስተያየት ጥያቄ ካላችሁ በዚህ ውይይት እናንተ መሳተፍ ትችላላችሁ እንደሚታወቀው ብዙዎቹ የአፍሪካ ሀገራት ያው ኢትዮጵያ ናት በቅኝ ያልተገዛችው ብቸኛዋ የአፍሪካ ሀገር ሌሎቹ አብዛኞቹ በቀኝ ግዛት ቀንበር ውስጥ የነበሩ ናቸው እንደሚታወቀው እና ከቀኝ ግዛት ቀንበር ከወጡ በኋላ ብዙዎቹ አፍሪካ ሀገራት የንግድ ትስስራቸው ወይም ግንኙነታቸው ቀኝ ከገዟቸው ሀገሮች ጋር እንደነበረ ያው ይታወቃል ስለዚህ የጥገኝነት የሚመስል የንግድ ግንኙነት ወይም ትስስር ነበራቸው ማለት ይቻላል ባጭሩ ማለት ነው እንግዲህ ይሄ የአፍሪካ ነፃ የንግድ ቀጠና ከተመሰረተ በኋላ እና ወደ ተግባር ከዞሮ በኋላ እነኚህ ከቀኝ ግዛት ነፃ የሆኑ የአፍሪካ ሀገራት ምን ያህል ከቅኝ ገዢዎቻቸው ጋር ሲያደርጉት ከነበረው የንግድ ትስስር ወይም ግንኙነት ምን ያህል ነፃ ሊያደርጋቸው ይችላል አስተዋጽኦ እንዴት ነው ሊገለጽ የሚችለው አቶ ሙልጌታ ከተማ ይፍ እንግዲህ እነዚህ ብዙዎቹ ወንድመቶቻችን ያው በቅኝ አገዛስር ስለነበሩ ብዙ ትስስር አላቸው ከቀድሞ ቅኝ ገዢዎቻቸው ጋር አሁን ግን አዲስ የተጀመረው ወደ ላስት ሶስት አራት አመት ጀምሮ በተለይ የፈረንሳይ የገዛቻቸው ሀገሮች ጋር ብዙ ይሄ ጥላቻ እና ማውገዝ ተጀምሯል እና ፈረንሳይን በብዛት እያስወጡ ነው እና የቀድሞዋ የአፍሪካ ህብረት ተወካይ አሜሪካ ነገር ተወካይ የነበሩት ዚምባብዌ ያስማቸው ይዘነገዋሉ በጣም ጎበሰት ሲናገሩ ፈረንሳይ በአመት ወደ አምስት መቶ ቢሊዮን ብር አምሳ ሚሊዮን ነው አምሳ ሚሊዮን አምስት መቶ ነው አምሳ ቢሊዮን ብር ዶላር በሚያወጣ ንብረት ታወጣለች ከአፍሪካ እና እንደዚህ ያደረገች አንድ አገር የአፍሪካን ሪሶርስ ማለት እንግዲህ ከሪሶርስ ከብዘ ከተለያየ መንገድ ነው እና እንደዛ እያወጣች እየወሰደች ከፈረንሳይ ጋር ወዳጅነት ሊቀጥል አይችልም እና ኖቶሪስ የሆነ ሀገር ነው ፈረንሳይ በአንድ በኩልም ወዳጅ ነው ግን በሌላው በኩል ደግሞ ብዙ ጥቃት ቅኝ ገዢዎች አፍሪካ ላይ አድርሰዋል እና በመከባበር አይደለም የነበረው ስምምነት አሁን ለምሳሌ እኚሁ ሴትዮ ሲናገሩ አሁን ለምሳሌ በቅርብ ጊዜ የአፍሪካ አሜሪካን ኮንፈረንስ የመሪዎች ስብሰባ በነበረ ሰዓት በባይደን ጊዜ ያለፈው አመት ነው መሰለኝ ኑኖ የሚባሉት አጀንዳውንም ሴት የሚያደርገው አሜሪካ ነው ከጣሊያን ጋር ዲል እናረጋለን አሁን በመቸለታም በቅርቡ ፕሬዚዳንት ሮቶ የኬንያውም ሲናገሩ ነበር ኑ ስንባልም ይሄን ነው እኛ ቻይና ገብቶታል የእኛን ልብ ለማግኘት ምንድን ነው የሚያደረገው ሁለት ሶስት ወር በፊት ቀደም ብሎ አጀንዳ ንግግር ይደረጋል ድርድር ይመጣና አጀንዳ ሴት እናደርግ አብረን ይላል አብረን ባያደረጉትም ብቻ አት አትሊስት ኦፕቲክሱ ማተር ያደረጋል እነ ፈረንሳይ ጋም ፍራንኮ አፍሪካን ኮንፍረንስ አለ ብያመቱ እሱም ደ ሴም ነው ኖ ይባላል አፍሪካ መሪዎች ሮጠ እንሄዳለን ቁጭ እንላለን ይህን የሚያህል ግዙፍ ህዝብ ይዘን እኛ አንድ ሀገር ሲጠራ ሮጠ እንሄዳለን እና እኛ እነሱ በምንጠራቸው ሰዓት እንደዚህ እንደፈለጉት አይመጡም እነሱ እና አትሊስት የቻይናዎቹ ለኦፕቲክስ ይደላደላል ውጭ ለው ምንድን ነው አጀንዳ ሴት የምናደርገው ስንገናኝ የሚለው ነገር አለና የቻይና የገባው ነገር ምንድን ነው ወይም ደግሞ የእነሱን ሲስተም ለማራመድ የገባቸው ነገር ምንድነው ነው ማክበርን ማዳመጥ እና አውሮፓና ምዕራቡ አለም እኮኛን አያዳምጥም እኛ ምንድን ነው እንደው እኛም አልተገዛንም እንጂ ምንም ያው የትም አልደረስንም ስላልተገዛን ይህኛ ደግሞ ትልቁ እንቅፋት የሆነን ኢትዮጵያ ውስጥ በተለይ ፕራይቬት ሴክተሩ ምንድን ነው ኢትዮጵያ ውስጥ ሬቮሉሽን የኮሚኒዝም የሚባል ነገር መምጣቱና ፕራይቬት ሴክተሩም በስልሳ ስድስት ዓመት ምላ ድራሹን አጠፋው እንደው ስርአቱ ትክክል ሆኖ ቢሆን ኖሮ የንጉሰ ነገስቱ ወደ ኮንስቲቱሽናል ሞናርክ ሄደው ቢሆንና ስነ ቀጥሎ ቢሆን ኖሮ አትሊስት ፕራይቬት ሴክተሩ የትና በደረሰ ነበር ኢትዮጵያ ኢትዮጵያ እኛ ኮ እዚህ ዩኒቨርሲቲ ኬንያ ብዙ ኬንያ ትልቅ ቦታ የደረሱ አማራሮችን ኮ የአዲስ አበባ ዩኒቨርሲቲ ቤድሮቃ ሀይደ ስላሴ ዩኒቨርሲቲ እዛ ነው የተባሩት አሁን አዲስ አበባ ዩኒቨርሲቲ ከቶፕ ዋን ውስጥ ሰዎችም አይደለም ለአዲስ ማችኛ ወታጅ በጣም ወርደናል እና ስለዚህ ከውጭ አገር በተለይ ለሀጉሩ የጥቅኝ ጋር ግንኙነቱ በብዛት ከጥቅሙ ጉዳቱ ነው ያደላው እና ምክንያቱም ኮንቲኒስ አሁን ኮንጎን ኮንጎ የሁሉ ረብሻ ያለው ግማሹ ሩዋንዳን ብለ ያደጋል ግን ከሁሉም ስተጀረባ ያለው ትልልቅ ሀገሮች አሉ ከነ ቤልጅም ሳይቀር ቤልጅም አሁን ኮንጎ ሄደህ ኪንሻሳ ገብተ ውሃ ብትገዛ ቦትል ውሃ ሜድን ቤልጅም ነው የሚለው በጣም የሚያሳፍሩ ነገር ነው ያን የሚያክል ሀገር እና እንዴት ነው ይሄ ሁሉ ሊሆን ይቻል የሁሉ አመት እና ስለዚህ ጥፋቱ የሁሉ የዞሮ ዞርን ያሁን ደግሞ የደጋግሚ የሚ የራሳችን መሪዎች ናቸው እና የዛሬ 6 ሰባ አመት ነጻ ያወጣ አገር እስካሁን ቁጭ ብለን ቀኝ ገዢዎቻችንን ብሌ ማድረግ አንችልም አሁን ተመረናል ብዙ ነገር እናቀ እያወቅን ብዙ ችግር ውስጥ እየገባን ራሳችን በኮራፕሽን ብዙ አፍሪካ መሪዎች በስንት መከራ ገንዘባቸው እየተመለሰ ከፈረንሳይ ከስዊስ ያላቸው ሻቶ ፈረንሳይ ሀገር ስትሄድ ወይ ሞኖኮ ብትሄድ ወይ ጣላን አገር ወይ እንግሊዝ ሀገር ያላቸው ሀብት ማመን ያቅታል እና እንዴት ነው አንድ ሀገር የሚያደርገው መሪዎቻችን እንደዚህ አይነት ሀብት እያካበቱ በተለይ ደግሞ የሚያሳዝነው ነገር እዚሁ ቀኝ የተገዙበት ሀገር አሁን የፈረንሳይ የገዛው ሀገር በብዛት እነዚህ ወስ ፍራንክፎን ሀገሮች መሪዎቻቸው ንብረታቸውን የሚያደርጉት የት ነው እዛው ፈረንሳይ ሀገር ነው ደሴም እንግሊዞች የገዟቸው ደግሞ ሰዎች እንግሊዝ ሀገር ነው እና ስለዚህ ይሄ ከላይ ከፖለቲካ ሪፎርም የሚያስፈልጋ ዝም ብሎ እኮ ቀላል ነው አሚን ሁሉ ሰው ይመኛል ጥሩ ነገር አፍሪካ ህብረት ሁሌ የጥሩ ነገር ነው የሚያመጣው ሀሳብ ያሁን ስለ ኤጁኬሽን ተነጋግረ ይሄዳሉ ጥሩ ነገር ይነጋግራሉ ሪሴፕሽን ይደረግላቸዋል ይሄዳሉ በጣ መጣመት ደግሞ ሌላ ነገር ይሆናል ኢንፍራስትራክቸር ሊሆን ይችላል ግን ስራ ላይ ለመዋል ብዙ እንቅፋቶች አሉ እንቅፋቶች ብቻ ሳይሆን የተለያየ ደረጃ ነው ያለ አሁን እኛ ስቴብል ከሆን እኛ አገር ጎረቤት ላይ ይችላል አሁን ሱዳን እንዴት አድርገ አሁን ስራ ላይ እንኳን የአፍሪካ ህብረትን ስራ ሊያከናውን ቀርቶ ራሱን ማስተዳደር አልቻለም ሱዳን ሰው ወጥቶ መግባት አይችልም ካርቱም ውስጥ ስለዚህ ትልቁ ደግሞ እንግዲህ ከንቱን አሉጣ እንጂ ፖለቲካል ስቴቢሊቲ የሌለበት ሀገር ኢኮኖሚክ ውህደት ሊኖር አይችልም እንኳን እስከ ጎረቤት ሀገር ሰው እኔ የተነስቼ ከዚህ አሁን ለምሳ እኛ ራሳችን አገር ትልቅ ችግር አለ አሁን በመንገድ በትራንስፖርቴሽን አንዳንድ ቦታ አይካሄድም ይባላል ይሄ እያለ በዚህ ላይ ደግሞ አሁን ለምሳሌ እኔ በመርካቶ ነጋዴዎች ብዙ ማቃቸው ወዳጆች አሉ ንግድ የተሰማሩ እነሱ ምንድን ነው የሚሉት እንደ ማንም ቢዝነስ ይፈልጋሉ ማደግ ብድር ይፈልጋሉ ግን ምንድ ነው የሚሉት ሰው ማዋቅ አለብን ለመበደር ገንዘብ ይባላል ስራ ለመስራት እዚህ ትልቅ የራሳችን ሀገር ስለዚህ ይሄ ሁሉ እንቅፋት እያለ ወደ ኢኮኖሚ ውህደት መሄድ በጣም በጣም አስቸጋሪ ነው እና በዚህ ላይ ለዚህ ነው እንደን ጊዜ ወንድሞቻችን እንደዚህ መንግስት ሰዎች ስናገኝ ብሶት ምናገር ማዳመጥ ያስፈልጋል ማለት ስብሰባ ላይ ሊገኙ ይችላሉ ፕራይቬት ሴክተሩ ግን ብዙ ጊዜ ውጭ የሚያወሩትና እዛ ስብሰባ ላይ የሚያወሩት የተለየ ነገር እንዴት አድርጎ መንገድ ለምን ፊድባክ ማግኘት ያስፈልጋል ይሄ ነገር እንዲሳካ ከተፈለገና የኛም ኢትዮጵያኖች ወንድሞቻችን እቶቻችን ብዝነት ላይ ያሉ ሌላ ሀገር ይሄዱ እንዲሰሩ ከተፈለገና እንዲጠነክሩ እንዲጎብዙ ኮምፔቲቲቭ መሆን እንዲችሉ ምንድን ነው ያላቸውን ብሶት እኔ በበኩሌም እኔ መንግስት የአካል የንግድ ኢንዱስትሪ የንግድ ሚኒስትር በተለይ ምንድን ነው ምንድን ነው ምንረዳችሁ አላደለ እንደዚህ ያን ነገር ና ምን ይመስላችኋል ፕሮጀክት አድርጎ ወይ ደግሞ እንደ ግሩፕ ሄደው አይተው አንዳንድ አገር መጥተው አሁን ለምሳሌ ባንክ እዚህ ባንክ ስትሄድ አሁን አሜሪካን ሀገር አንድ ባንክ ብትገባ ልልቅ ባንክ ሲቲ ባንክ ዱሰዶ ባንክ በአሜሪካ ምናልባት ስድስት ሰባት ሰራተኛ ነው የሚለው እዚህ አንድ ባንክ ውስጥ ስንገባ ሀያም ሰላሳ ሰዋል አንዳንድ ጊዜ ከእንግዶቹ ይበልጥ ሰራቶች ይበልጣል አሁን የውጭ ባንክ ቢመጣበት ሰዓት ልክ እንዲህ እንደ ውጭ እንደሚደረገው ወያ ለምንድ ነው ሰላሳ ሰው ምን ያስፈልገናል ማምስት ሰው የምንሰራውን ብለው ቢካዝ የቴክኖሎጂ አለ ራይጤር ሰው ስራ ያጣለ ና ስራ እንዳያጣ ደግሞ ከአጣም ደግሞ ምንድን ነው ተዘጋጅተናል ወይ እነዚህን ሰዎች አላ ትሬን አድርገን ወደሚቀጥ ወደ ሌላ ነገሮች እናሳማራቸው የሚለ በጣም ሀላፊነቱ የበዛና ከባድ ቻሌንጅ ነው መልካም ወደ ጥያቄው እንምጣና ወደ ጉዳዩ እንምጣና እንመለስበታለን ወደ ኋላ ላይ የኢትዮጵያ ጉዳይ ፈተናው እድሉ ምንድን ነው የሚመስለው የሚለውን በደም በስፋት እናወረዋለን ቅድም ያነሳው ጥያቄ ግን ምንድን ነው ይሄ የአፍሪካ ነጻ የንግድ ቀጠና መመስረቱ ወደ ተግባር መምጣቱ በተለይ ደግሞ በቅኝ ግዛት ቀንበር ውስጥ ለነበሩ የአፍሪካ ሀገራት ቅድም የጠቀስኩት ነገር አለ እርስም የገለጹት ነገር አለ ብዙዎቹ በቅኝ ግዛት ቀንበር ስር የነበሩ የአፍሪካ ሀገራት የንግድ ትስስራቸው ግንኙነታቸው የጥገኝነት የሚመስል ከቅኝ ገዢዎቻቸው ጋር የነበረ ነው እና አሁን ይሄ ነፃ የአፍሪካ የንግድ ቀጠና መመስረቱ ምን ያህል ነፃ የሆነ የንግድ ግንኙነት እንዲኖራቸው ያስችላቸዋል እነ የአፍሪካ ሀገራት የሚል ነው ያነሳውት አቶ ዳንኤል እኔ አቶ ሙሉ ጌታ ያነሱት ሀሳቦች ከቁጭት የተነሳ መስተካከል ያለባቸው ይህን ጥያቄ እየመለስን ብንሄዳ ይሻለም አቶ ዳንኤል ሁን ያነሳውትን ጥያቄ ይህን እየመለስን ኋላ ላይ ወደ ኢትዮጵያ ጉዳይ እንመጣለን እኔ ያነሳውት ጥያቄ ምንድን ነው ብዙዎቹ የአፍሪካ ሀገራት በቅኝ ግዛት ስር የነበሩ ናቸው እነህ የአፍሪካ ሀገራት ከቅኝ ግዛት ነፃም ከወጡ በኋላ የንግድ ትስስራቸው የንግድ ግንኙነታቸው በፊት ቅኝ ከገዟቸው ሀገራት ጋር የጥገኝነት የሚመስል ነው ግንኙነቱ እና አሁን የዚህ የአፍሪካ ነፃ የንግድ ቀጠና መመስረቱ ለነኚህ በቅኝ ግዛት ቀንበር ስር ለነበሩ የአፍሪካ ሀገራት ምን ማለት ነው ምን ያህል ነፃ የንግድ ስርዓት እንዲኖራቸው ያስችላል የሚል ጥያቄን ያነሳውት ኢትዮጵያ እንግዲህ ወደዛ ለመሄድ የራሷ ኢኮኖሚ እድገት ብቻ አደለም የሚያስጨንቃት አሁን ኤዩ ሲመሰረት የአፍሪካ ህብረት ሲመሰረት ኢትዮጵያ ድርሻ ያው የሚታወቅ ነው ይሄ በታሪክም ከኛ ይልቅ እንዳውም ነጮች ናቸው ወይ ደግሞ ሌላ አፍሪካውያን ወንድሞቻችን ናቸው የሚናገሩ እና ያንን ሚና በዛሬው በዘመናዊ ዘመን ማሳደግ ያስፈልጋል ይሄ ስምምነት የራሷ ብቻ ሳይሆን ሌሎች አፍሪካ ወንድሞቻችንም ደግሞ በሚገባ በህጋቸው በተለይ ከኤክስተርናል ከሆነው ጫና ፕሮቴክት ሊደረጉ የሚገባና ና በዛው ልክ ከቅኝ ግዛት ተብሎ የተነሳም ጫናው አለ ምንም ጥያቄ የለው አደጉ ለምንላቸው ሀገራት እንደነ ሳውዝ አፍሪካ እንደነ ግብጽ ሞሮኮ ናይጄሪያ ድሮ ቅኝ የገዟቸው ሀገራት ዛሬ ከዛ ተላቋል ብለን አሁን ዝም ብለን አፋችን ሞልትን የምንናገርበት ጊዜ ላይ አይደለንም ግን ቤዚክሱ ደግሞ በህግ የራሳቸውን የቻሉ ሀገራት አሁን ቅድመቶ አቶ ሙሉጌታ ያነሳቸው ሪፍሌክት ማድረግ የጀመሩት አሁን የቡርኪና ፋሶ አለም ከዩኒፖላር ወደ መልቲፖላር ስለመጣ በቃ ዘረፋችሁን ጎዳችሁን ስለዚህ ከእኛ አካባቢ ውጡ ከጎረቤታችንም ውጡ ይላሉ ቡርኪና ፋሶን ትተው ደግሞ የቡርኪና ፋሶ ጎረቤትን የያዙና ያንን ጎረቤት ደግሞ ቡርኪና ፋሶ ጋር የተለያዩ ኔትወርኮች እንዲፈጠሩ የሚደረጉ ጫናዎች ይኖራሉ ይህ ነገም ሊኖር ይችላል ግን ከሞላ ጎደል ገዢ ነው ብዬ አሁን ማነሳ ጉዳይ አፍሪካውያን የራሳቸው ፖሊሲ የራሳቸው ድንበር የራሳቸው ሬጉሌሽንስ አውጥቶ በሚሄዱበት ጊዜ ነገም ሊኖር ይችላል ያንን ይሄ ነጻ ንግድ ቀጠና እነዚህን ጉዳዮችንም ሊመልስ በሚችልበት መልኩ የሚታይ ይመስለኛል ምክንያቱም እኔ እናንተ ተግባብተን እንዲህ አይነት ስምምነት ፈጥረን ሌላ ሶስተኛ ወገን ደግሞ መጥቶ ሊረብሸን ይሞክር ይሆናል ይሄ በእኛ በአፍሪካ ብቻ ሳይሆን በሌላም ሀገራት በኤዥያን ብትሄድ በአውሮፓን በአሜሪካን ብትሄድ እነዚህ ነገሮች ሊከሰቱ ስለሚችሉ ዞሮ ዞሮ እነዚህ ጉዳዮች አሉ ና ጥንቃቄ ማድረግ አለብን የሚለው ገዢ ያሳመ መልካም እስኪ የአግዋን ጉዳይ እናንሳና ለአፍሪካ ሀገራት የተሰጠ እድል የንግድ አማራጭ እንደሆነ በጣም ብዙዎች ይናገራሉ ሲናገሩ ይደመጣሉ ነገር ግን ደግሞ አግዋ ለአፍሪካ የተሰጠ የንግድ አማራጭ ቢሆንም ዘላቂና አስተማማኝ አይደለም ብለው ደግሞ የሚናገሩ በርካቶች ናቸው ይሄ የአፍሪካ ነጻ የንግድ ቀጠና መምጣቱ ወደ ተግባር መምጣቱ ምን ያህል ዘላቂና አስተማማኝ ያደርገዋል የሚል አንድ ጥያቄ ላንሳ እስኪ አቶ ሙልጌታ ከተማ ይፉ እንግዲህ አገዋ እንድንጠቀምበት ነበር አድቫንቴጅ ሊስት ራሳችን እንችለን እንድናድግ የሚል ፈረንጆቹ አሜሪካ ያመጣችው በቃ ልክ ስትል ነገር ነው ኢትዮጵያ በዚህ ብዙም ተጠቃሚ አይደለችም ምክንያቱም ብዙ እንዳልኩት የፕራይቬት ሴክተራችን በጣም የጠነከረ አይደለም ግን የተጠቀሙበትም ሀገሮች አሉ ግን አሁን ግን እንደ አንድ የነጻ ገበያ አፍሪካ ሲኖር ስቲል አድቫንቴጅ የሚወስዱት የውጭ ሀገር ሰዎች ናቸው ምክንያቱም አሁን እኛ ሀገር ካየኸው ማኒፋክቸሪንግ ይባላል እንጃ ብዙ ኢትዮጵያኖች ሴክተር ውስጥ ያሉም አይመስለኝም ካሉም ደግሞ በጣም ዝቅተኛ ናቸው ምክንያቱም ቻይናዎች አሉ ተርኪሾች አሉ ቱሳም ኤክስቴንት ኢራንም አለ መሰለኝ እና ዋናው ምድ ነው እዚህ በለካሽ ዋጋ ይሰሩታል ሌበር ቺፕ ነው ሜድን ኢትዮጵያ ይላል አሜሪካ ይገባል ታክስ አይከፍሉም ፕሮፊት ማርጂኑ ሀይ ነው ምክንያቱም ከተርኪ ሰርተው ቢያመርቱት ታክስ ይከፍላሉ በጣም ሀይ ነው ከቻይናን ቢያደርጉ ነው ስለዚህ ዞሮ ዞሮ ተጠቃሚነቱ የውጭ ሀገር ሰዎች ነው አሁን ለጠየከውም ጥያቄ አንድ ላይ ቆራጥና ሪሊ ጎበዝ መሪዎች ያስፈልጉናል እነዚህ ሰዎች እኛን አድቫንቴጅ እንዳውስጡብን ለምን የኛ አንድ መሆን ደግሞ አሁን ወንድሜ እንደተናገረው ሁሌ አሉኩ ብሉ ባፋችን ሙሉ እንዳለው ባፋችን ሙሉ ተነስተን ነጻንን ከቀኝ ገዢዎቻችን ልንል አንችልም እንደ ጥቁር ህዝብ እንደ አፍሪካ ምክንያቱም ብዙ ትስስርና ብዙ ዲፔንደንት አለን እነሱ ላይ ስለዚህ እነሱም ደግሞ ከዛ መላቀቅ አይፈልጉም አንተ ቁጭ ብለ የምትመጣው ሀብት እያለ ትንሽ ፍርፋሬ እየወረወርክ ዋናውን እንትን እየወሰደ ማንም መልቀቅ አይፈልግም ስለዚህ ቆራጥ መሪዎችና ይሄ አንድነትን ስሜት ይዘን መተን በአንድነት እንዴት ነው ይሄ እንደ መንቀል ነው እነዚህን ሰዎች ማውጣት ከኛ እና አሁን ደግሞ የሚገርመው ነገር ደግሞ ተጨማሪ መጥቷል ትልቅ ታዳጊ ትልቅ አለ ቻይና የሚሉት አገር በጣም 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 ከባድ አፕታይት ያለው ነው ቻይና ደግሞ ቻይና ራሱ ብዙ ናቸራል ሪሶርስ የለውም ግን እንዳልሁት ቅድም ቻይና ያቅበተ አፕሮቹን ቀየር አድርጎ መጥቶ እንደ ኩል ራሱን አድርጎ ካንተ ጋር ግን እዳ ሲመጣ ግን እዳ አይሽርልህም ወይ እዳ አይቀንስልህም ቻይና በጣም ሩትለስ ነው ፋይናንሻ እሱ ሌላ ቀን የምናወራው ነገር ነው እሱ ደግሞ የፋይናንስ ሰዎች ሞር ይህን የተሻለ ያቃሉ ግን ምንድን ነው እንደ አቋም እንደ አገር ወይም እንደ አሀጉር አንድ ሆነን አብረን ተሳስረን ፋይት ካላረግናቸው በስተቀር ሰዎች በጣም ሀይለኞች ናቸው እና ዝም ብሎ አይለቁም እንዴት አንተ በአመት አንድ አምስት ቢሊዮን ዶላር ፍርፋሪ እየሰጠ ለአፍሪካ ለ126 አሁን ለተባለው ፖፕሌሽን ሚሊዮን ቢሊዮን እየሰጠ በአመቱ ግን አንተ በፋንታው ግን በምላሽ ከመቶ ቢሊዮን ሁለት መቶ ቢሊዮን በላይ የምታስገባ ከሆነ ለማብልህ ነው ምትላቀቀው ስለዚህ ያን ስታላቅቅ በዘዴ በብልሃት በጣም የረቀቁ ሰዎች ያስፈልጉሃል ከአመራሩ ጀምሮ ከሁሉ ሴክተር እና ይሄ ቀላል ነገር አይደለም እና ስለዚህ የሚታሰብበት ነገር ነው በጣም ኮምፕሌክስ ነገር ነው ይሄ በነገራችን ላይ እንደው እኛም እዚህ ተዋይትን በአንድ ቀን እኛም ራሳችን ሀሳብም ወይም እና ልናመጣ አንችልም ቀላል አይደለም ግን በደንብ ይሄ እንደ ሀጎር ተዘጋጅትን ይህ አንድ ጉዳይ ችግር ብቻ አይደለም እንደ ሀጎር ከጅቡቲ ትንሿ ጀምረ እንደነ ኢትዮጵያ እንደነ ሱዳን እንደነ ኬንያ ትልቅ ሀገሮች ናይጄሪያ ጀምረ ሳውት አፍሪካ በአንድ አስተሳሰብ በአንድ ሁኔታና ችግሮቻችንን እንዴት አድርገን ነው የምንፈታው እነዚህን ሰዎች ከነዚህ ሰዎች የምንላቀቀው ነው በቃ መላቀቅ አለብን ለመላቀቅ ጥሩ ነው አቶ ዳንኤል ወደ እርስ ቅድም ያነሳውት ሀሳብ ምንድን ነው የአጓን ጉዳይ ያነሳው አጓ ለአፍሪካ ኢትዮጵያን ጨምሮ የተሰጠ የንግድ አማራጭ እንደሆነ ያው ይታወቃል ና ግን ደግሞ አስተማማኝ አይደለም ዘላቂ አይደለም ያው እንደምናየው ነው በፈለጉት ጊዜ ሊያስወጡን ይችላሉ እነሱ የእነሱን ፍላጎት ወይም ደግሞ የእነሱን ኢንትረስት ማሟላት ሳንችል ሲቀር የሆነ ጊዜ ላይ ውጡ ሊሉን ይችላሉ እና አስተማማኝ አይደለም ዘላቂም አይደለም ብለው የሚከራከሩ ሀሳብ የሚሰነዝሩ በጣም በርካቶች ናቸው እና ይሄ የአፍሪካ ነጻ የንግድ ቀጠና መምጣቱ ምን ያህል ለአፍሪካውያን ምን ያህል አስተማማኝ እና ዘላቂ የሆነ የንግድ ስርዓት እንዲኖር ያስችላል ያግዛል የሚል ጥያቄ ነው የነሳት ጥሩ እንግዲህ ጥሩ ፖይንት ነው ያነሳው አጓ ራሱ ትልቅ አስተማሪ ነው ለኛ አጓ ስናየው ከውጪ ለተጠቃሚነት ፒውር ኢኮኖሚክ የሆነ ጉዳይ ሊመስለን ይችላል ጥቅም የለውም እያልኩ አደለም በጣም ጥቅም አለው ለእኛም ለፎሬን ዳይሬክት ኢንቨስትመንትም ቅድም ስነሳ የነበረውም ትክክል ነው ጥቅም አለው ከስራ እድል አንጻር እና ከሌሎች ሁኔታዎች አንጻር ከቴክኖሎጂ ከተለያዩ ሁኔታዎች አንጻር ጥቅሙ ላቅ ያለ ነው ግን በንጹህ በኢኮኖሚካሊ የምንደጋገፍበት አሜሪካ በትክክለኛ ቀጥታ ሌላ ኢንቴንሽን የሌለው ሆኖ አጓን ለአፍሪካ ሀገራት ብትመድብ ጥሩ ነበር አሁን ሞቲቭ የፖለቲካ መሳሪያነት ሞቲቭም አለበት የሆነ መስፈርት ያስቀምጡልሃል እዛ ውስጥ ሰላም ይሉሃል ለምሳሌ ሰላም አንፃራዊ ነው ሰላም ደግሞ አሜሪካ ዲፋይን የምታደረግበት እና እኛ ዲፋይን የምናደርግበት ወይ ሳማዘር ካንትሪስ ዲፋይን የሚያደርጉበት ሁኔታ ሊለያ ይችላል ያ ምክንያት የሆንና አግዋ አይገባህም የሚልበት ስነሳ ይሄ ዞሮ ዞሮ የፖለቲካ ቱል ሞቲቭ የፖለቲካ አይነት እንትንም ኮንቴንት አለበት አግዋ አይጠቅምም እያልኩ አይደለም ነገም ይጠቅመናል ቢመጣልን አሁንም ይጠቅመናል ኦልሞስት በዲፕሎማሲው ረገድ እየተሰራበት ነው ብዬ አስባለሁ የተለያዩ ጊዜ መሪዎች ሲገልጹ ነበረ ስለዚህ ዘላቂ አይደለም እንደን አጓ አይነት አግዋ ብቻ አይደለም አሁን ቻይና ሌላ አዲስ በር ከፍታለች እነሱን አሁን ብንወስድ እሱ ራሱ ዘላቂ አይደለም ለአግሮ ፕሮሴሲንግ ምርቶች አግዋን ሊተካ የሚችል መልኩ ፓኬጅ ተቀርጾ አሁን በዚህ በ2015 ና 16 ራሱ ከአኩሪተር ጋር አንድስ ተጨማሪ ኤክስፖርት ተጨምሯል ለምሳሌ ሌሎች እንዳሉ ሆኖ ይሄ ራሱ ዘላቂ አይደለም አሁን ይጠቅመናል አሁን በጣም ኤክስፖርታችንን ቡስት ያደርጋል የማምረት አቅም አጠቃቀማችንን ቡስት ያደርጋል ምንም ጥያቄ የለው። ነገ ግን እኛ ጋር ዘላለም ይኖራል ማለት አይደለም አግባ ብልቻ አይደለም ሌሎችም አሉ የማርኬት ድሎች የተለያዩ መንግስታት የተለያዩ አካላት የሚከፍቱት እና ከዚህ ትልቁ ትምህርት ልንወስደው የሚገባ የእኛ ብቻ ነው ከእኛ ጋር ሊቆይ የሚችል እኛ ከጥንክር እኛ በደንብ ካመረትን እኛ ኢኮኖሚካሊ አቅም ከፈጠር የእኛ የትም አይሄድም? ያ ግን ይሄዳል የሰጠ አካል አለ ይሄኛው የራሴ የፈጠርከው አካል ሊሄድብ አይችልም ሙቨብል አይደለም እዚህ የምትፈጥረው እዚህ የምትደግፈው ካፒታል በእንግዲህ በሌላ ሳይድ ደግሞ ስታይ ኢንተርናሽናል ትሬድ ፉል ኦፍ ዲፔንደንሲ ዲፔንደንሲ የተሞላበት ስራ ነው አንዱ ሲያመርት አንዱ ይገዛል አንዱ ሲገዛ አንዱ ያመርታል አንዱ ሲያበድር አንዱ ይበደራል ምንም ጥያቄ የለውም በድሮ በ15 በ16ኛ 17 እስከ አስራ ኛ ክፍለ ዘመን የመርካንትሊዝም ቲዎሪ የሚባል ነበረ በርህን ዘግተ ራስህን በራስህ የፈለግከውን የምታደርገው ዛሬ አለም እሱ ላይ አይደለም አፍሪካ አሁን ፍሪ ትሬድ ኤሪያው ያስፈለገበት ምክንያትም እሱ ነው ስለዚህ መጠንቀቅ አለብን ኮምፕሌክስ ነው በኔቸሩም ይሄ በአይኖርም ራሱ ጥንቃቄ በጣም ያስፈልጋል እዚው እኛ ማምረት እየቻል ብዙ ነገሮች እኮ እያስገባን ነበረ ለምንድን ነው እነሱ እዚህ መመረት እየተቻለ የለበር ፕሮዳክቲቪቲው የተሻለ ሆኖ እያለ ባለሀብት እያለ ምን ምን ጎሎ ነው እዚህ ሳይመረት ቀርቶ ከዛ በኢምፖርት መልክ የሚገቡ በጣም ብዙ መልቲፕላየር እንትን አለ ጉዳት አለ ስለዚህ ከዚህ አንጻር የራስህን አቅም በደንብ ማፈርጠብ የራስህን አቅም ማዳበር በራስ ላይ የተመረከዘ ከሌሎች ጋር ግንኙነት የምታደርገው ጉዳይ መስፋት አለበት ማለት ነው ራስን ማየት መቻላል አለብን ከአገዋና ከቅኝ ግዛት አንጻር ያው እንትኑ ጫናው ነገም አይቀርም ምክንያቱም አለኛ ግሎባል አካል ስለሆን ገብተን ዋኝተን በብቃት የመወጣት እድል ማመቻቸት እንጂ ያንን አሁን ከዘጋን አስቸጋሪ ነው ኮምፕሌክሲቲውን መረዳት ደግሞ ትልቅ ጥበብ ነው ተረድቶ ከዚህ የራስህን አሰራር ህግ ባለ ባለሀብት ያሻሻል ከአንተም ኤክስፖርት እያደርግ ባለሀብትም ኤክስፖርት እያረግ ሂዶ ኢንቨስት እንዲያደርግ እዛ ያለውም እዚህ ኢንቨስት እንዲያደርግ በግሎባላይዜሽን ኮንሰፕት የሚሄድበት ሁኔታ መፈጠር መቻል አለበት የሚል መልካም አሁንም 97 ኤፍኤም አዲስ ሬዲዮ ነው እያደመጣቸው ያላችሁት አድማቾቻችን አዲስ ፎረም የውይይት ፕሮግራማችን ቀጥሏል ዛሬ እንግዲህ ትኩረት አድርገን እየተነጋገርንበት እየተወያየንበት ያለነው ሀሳብ ጥር 2013 ዓ ም በእኛ ቆጣጠር ወደ ስራ የገባውን የአፍሪካ ነጻ የንግድ ስምምነት ላይ ነው የአፍሪካ አህጉራዊ ነጻ የንግድ ቀጠና መመስረቱ እንግዲህ አላማው ምንድን ነው የሚለውን ከደም ሲል መግቢያው ላይ በደንብ በስፋት ተነጋግረንበታል ለአባል ሀገራቱ ድል ወይስ ፈተና ይዞ መጥቷል እየተነጋገርንበት ያለው ሀሳብ ነው ኢትዮጵያ እንደ አንድ አባል ሀገር ተጠቃሚነቷ ምንድን ነው የሚመስለው ወደፊትስ ይህንን አጋጣሚና ድል እንዴት ልትጠቀምበት አስባለች የንግድ ቀጠናው ተግባራዊ ስራ ከጀመረ ወዲህ ምን ውጤቶችና ፈተናዎች ተግዳሮቶች ችግሮች ገጥመውታል የሚሉትን እና ሌሎች ተዛማጅ ሀሳቦችን አስተን ነው እየተወያየን እየተነጋገርን ያለ ነው ውይይታችን የሚቀጥል ነው የሚሆነው እናንተ ማርማጆቻችን መሳተፍ ትችላላችሁ በዚህ ጉዳይ ላይ ሀሳብ አስተያየት ጥያቄ ካላችሁ ተሳተፉ ነው የምንለው እንግዶቻችን ላስታውሳችሁ አቶ ዳንኤል ኦላኒ በኢንዱስትሪ ሚኒስቴር የመሰረተ ልማትና ግብአት ዘርፍ አድቫይዘር ወይም አማካሪ ናቸው አቶ ሙልጌታ ከተማ ይፍሩ በአፍሪካ ጉዳዮች ጥናት ተመራማሪ ናቸው ውይይታችን አሁንም ይቀጥላል ወደ አፍሪካ ነጻ ንግድ ቀጠና ጉዳዮች ስንመጣ እንደ አህጉር እንደ አፍሪካ አፍሪካ ውስጥ ሁላችንም እንደምናውቀው እዚህ ምዛ ግጭቶች አለመግባባቶች ያው ከዚህ በፊትም ሲፈጠሩ ነበር አሁንም አልፎ አልፎ ያው እናስተውላለን እናያለን ግጭቶች እና አለመግባባቶች ሲፈጠሩ በሀገራት መካከል አልፎ አልፎ እንደዚሁ ደግሞ በሀገር ውስጥም እንደዚሁ አልፎ አልፎ የውስጥ ግጭቶች እና አለመግባባቶች ያው ሲስተዋሉ እናያለን ይሄ የአፍሪካ ነፃ የንግድ ቀጠና መምጣቱ መመስረቱ እና ወደ ተግባር መዞሩ እንደነኝ አይነት ችግሮች አለመግባባት ግጭቶች ጭምር ሲያጋጥም ሲኖር ችግሮቹን ለማለዘብ እና ለማቅለል ሊኖረው የሚችለው አስተዋጽኦ እንዴት ነው ልትገልጹልኝ የምትችሉት አቶ ሙልጌታ ምን አስተዋጽኦ አለ ሊጠቅምም ይችላል ይችላል ማለት ሊጠቅም የሚችልበት ምክንያት እንዴት ነው አሁን ለምሳሌ በሀገር ውስጥ በየሀገሩ በተለያዩ ሀገሮች ውስጥ ችግሮች አሉ እና እነዚህን ችግሮች ያው ሪስፔክት መንግስታት ለማፍታት ወይም ለመቅረፍ በየአህጉሩ እየሞከሩ ነው ምንድን ነው ይሄ ነጻ ገባ መምጣት እነዚህን ችግሮች ወይም እነዚህ ግጭቶች ሊያደረግ ይችላል ይችላል ምክንያቱም ብዙዎቹ ውስጣዊ የሀገር ችግሮች መጡት ከችግር ነው የተነሳን ነው ከድህነት የተነሳ ነው የመነጩ አሁን ለምሳሌ ሳሄል ሪጅንን እንዳለ ካየኑ ከዌስት አፍሪካ ጀምሮ አሁን ሱዳን እኛ ቦርደር ላይ ኮን የቆሙ መንግስታት ተገለባብጠዋል በሚሆንነት ና አሁን ዝም ብለን እያየን ናቸው የተቀበል ቁልጭ ቁልጭ እያል ነው አሁን በቃ በኩዴታ ብዙ መንግስታት ስልጣን ላይ እየወጡ ነው እዛ ደረጃ ለመድረስ ለምንድን ነው የመጡት እነዚህ ሰዎች በጉልበት መንግስት መገልበጥ በድም በስነ ስርዓት ህዝቡ ገብቶ ቦት ያደረገውን መንግስት ወታደሮች መልሶ ሲገለብጡ ህዝቡ ሆ ብሎ የተቀበለው ስለዚህ ምንድን ነው ህዝቡ ችግር አለው ማለት ነው ህዝቡ አንድ ለውጥ ይፈልጋል ማለት ነው እና ይሄ አሁን ያለው የነፃ ገበያ ይሄን የህዝቡን ችግር አድሬስ የሚያደረግ ከሆነ በደስታ ሊቀበሉ ይችላል ችግሩንም ሊቀርፉት ወይም እድል ሊሰጡት ይችላል ምክንያቱም አለ እንቅስቃሴ ሊኖር የሚችለው እኮ ሰላም ሲኖር አሁን ጦርነት ካለ እስቲ ቆይ ጋብ እናድርገው ጦርነቱ ና ይሄ ነገር የሚጠቅመን ከሆነ ለህዝባችን ወይ ለአካባቢያችን የሚጠቅም ከሆነ ብለው ተዋጊዎችም ሆነ የተለያዩት የአፍሪካ መንግስታትም ቁጭ ለው መንግስታት ነው መቸም ፎርችላ ሁሉ ነገር ጫላ ላይ ንትን ላይ የሚወርጠው የመንግስት ኃላፊነት ነው ብዙ ነገር ላይ እና ወይም መንግስትን ቻለንጅ የሚያደርጉ ሀይሎች ላይ ሳይሆን መንግሥት እነዚህን ሰዎች ልስን አሁን ይሄ ነገር እየተፈጠረ ነው እና ነገር እኮ ይጠቅማል እዚህ አካባቢ ያለውን ህዝብ ልማት ያዳብራል ህዝብ ተቀጣሪ ያደረጋል አዳዲስ ድሎች ይፈጠራሉ እና ይሄን ነገር እንሞክረው እና ይሄን ነገር ለማድረግ አሁን እንደዚህ የተጋጨን ሊሆን አይችልም ማንም አይጠቀምም በሚል ኮንቪንስ ማድረግ ያስፈልጋል እና ኮንቪንስ ከተደረገና ቁጭሎ እነዛም እንዋጋለን ወይም እነዚህ ከመንግስት ጋር እንጣላለን የሚሉ ሰዎች ደግሞ ብሶት ያላቸው ስለሆነ ብሶታቸውን የሚቀርፍላቸው ከሆነ ደግሞ እነሱም ዝም ያዳምጣሉ ብዬ ነው ምቀምት በእኔ ስለዚህ በአንድ በኩል ይጠቅማል በሌላ በኩል ግን እንደዚህ ችግር ሀገር ውስጥ እያለ አሁን እንደ ማሊ አይነት ሀገር ወይም እንደ ቡርኬና ፋሶ ከአክራሪዎች ጋር እየተዋጉ አክራሪዎችን ተነስተ ይሄ ነገር እኮ ይጠቅማል ትለው ብዙም አይሰማ ምክንያቱም ቢዮን ኔጎሽሽን እዚህ አክራሪዎቹ ጋር በቃ ያሳዝናል ግን ሌሎቹ ግን አፍሪካ ሀገሮች ውስጥ ግን ተስፋ እንጭላንጭል ይሰጣል ብዬ ያስባል ጥሩ አቶ ዳንኤል ወደ እርስ ልምጣ ቅድም ያነሳውትን ሀሳብ በድጋሚ ላንሳው ና በአፍሪካ ሀገራት መካከል በሀገራት መካከል ሊሆን ይችላል በውስጥ ችግሮችም እንደዚሁ ሊከሰቱ ይችላሉ እየተከሰቱ ነው አልፎ አልፎ የምናየው ሀቅ ነው ይሄ የአፍሪካ ነጻ የንግድ ቀጠና መመስረቱ ወይም ደግሞ ወደ ተግባር መዞሩ ችግሮቹን ለማርገብ ና ለማቅለል ሊኖረው የሚችለው አስተዋጽኦ ምንድን ነው ሊሆን የሚችለው እንግዲህ ሁሉ ችግር ወይ ሁልጊዜ ጊዜ ኮንፍሊክት የለም ሁሉ ጊዜ ሰላም እንደታጣ ሁሉ ኮንፍሊክቶች እንደ መንግስት ተስፋ መስጠት ነው ያለብን በንግግር በነጎሽሽን በተለያየ መልኩ ነገ ሰላም ይሆናል በሚል ስራዎች ይሰራሉ ኮንፍሊክቶቹ አሁን የሚስተዋሉት በሀገር ውስም በሀገር ውጭም ችግሮች ኢኮኖሚውን በተወሰነ መልኩ ላጋ ያደረጉ ማለት ዝም ብሎ ነው ይጎዳሉ ምንም ጥያቄ የለ ሲጎዳ ደግሞ መንግስት ስልጣን ላይ ያለው መንግስት ወይ ደግሞ ቡድን አይነት ሳይሆን ህዝብ አብሮ ነው የሚጎዳ የኢኮኖሚክ ተዋናዮችም አብሮ ነው የሚጎዱ ከዚህ ሁሉ ንግግር ይሄንን ካደረግን እንዲህ እንጠቀማለን ይሄ ደግሞ ለአንተም ጥሩ አይደለም ለእኔም ጥሩ አይደለም ተብሎ ጠረጴዛ ዙሪያ በንግግር የሚፈቱ ጉዳዮች ናቸው ፕላስ ምንድን ነው ጭቅጭቅን ያመጣ አሁን በተለያዩ ሀገራት የሚታዩ ንትርኮችን ያመጣ ብለን ከወሰድን ሁሉም ነገር ፖለቲካ አደለም ሁ አጥነት ነው ኢኮኖሚካሊ ተጠቃሚነት ዲማንድ የተነሳ ነው ፖለቲክሱም አለ የኢትኒክስ ፖለቲክሱ አፍሪካ ሀገራት በተለይ እዛም እዚህም የምታየው የፖለቲክስ ጉዳዮች አሉ ሁለቱንም የፖለቲክስም ነን ፖለቲክስ ኮንፍሊክቶችንም ቁጭ ብሎ በመነጋገር የሚፈታ ጉዳይ ነው ጫናው ግን የአፍሪካ አፍሪካ ንግድ ቀጠና ኦረዲ ኢኮኖሚ ከተነቃቃ ፖለቲክሱ ኢኮኖሚ ይሆናል ያላየውን ሰአይ የነበረውን ማየት ይመጣል የሰው አይን እየተከፈተ ይመጣል ወደ ንግድ ይገባል ወደ ማምረት ይገባል ሰው ቢዚ ነው የሚሆን ስለዚህ ፖለቲክሱ ኢኮኖሚክ ዲፔንደንት ይሆናል ማለት ነው ኢኮኖሚክ ዲፔንደንት ፖለቲክስ ደግሞ ትክክለኛ የምንፈልገው ዲሞክራሲ ከተጠቃሚነት አንጻር አንተ መጠቀም አለብህ እኔም መጠቀም አለብኝ እሱን መጠቀም አለበት ሰንበዲ መጠቀም አለበት ያንን ሊያመጣ ስለሚችል ጫናው ጫናው ሳይሆን ሊቀንስ የሚችልበት ቴንደንሲው በጣም ከፍ ያለ ይፈጥናል ሰላምን ከማምጣት አንጻር በጣም አስተዋጽኦ ትልቅ ነው ሚ ዘጠና ሰባት ነጥብ አንድ ኤፍም አዲስ የአዲስ ፎረም የውይይት ፕሮግራማችን አሁንም እንደቀጠለ ነው የሚገኘው የአፍሪካ ነጻ የንግድ ቀጠና ስምምነት ላይ ነው ትኩረት አድርገን እየተነጋገርን ያለ ነው እንደሚታወቀው በአፍሪካ ካልሳሳት ቅና የተሰጣቸው የዚህ የሪጂናል ኢኮኖሚ ኮሚኒቲስ ወይም ደግሞ ክፍል አህጉራዊ የኢኮኖሚ ማህበረሰብ የሚባሉ ተቋማት አሉ የኢኮኖሚ ተቋማት አሉ እንደ ኮሜሳ ኢኮዋስ የመሳሰሉ በአፍሪካ ህብረት ወደ ስምንት የሚጠጉ የክፍለ አህጉራዊ የኢኮኖሚ ማህበረሰብ እንዳሉ ነው የሚታወቀው ና ከተሳሳት ትችላላችሁ እነኚህ የክፍለ አህጉራዊ የኢኮኖሚ ማህበረሰብ በነፃነት የንግድ ስርዓት እንዲኖር እየሰሩ ያሉ ተቋማት ናቸው ይሄ የአፍሪካ ነፃ የንግድ ቀጠና ደግሞ ከላይ ሆኖ ሁሉንም የሚያቅፍ ቅድም እንደተጠቀሰ ወደ 54 የሚሆኑ በተግባር አቶ ዳናኤል ቀደም ሲል እንደገለጹት ወደ 4ባሰባት የሚሆኑ ሀገራት በአባልነት አቅፎ ወደ ተግባር የመጣ ነፃ የንግድ ቀጠና ነው ይሄ ነፃ የንግድ ቀጠና ከነ የሪጂናል ኢኮኖሚ ኮሚኒቲስ ወይም የክፍለ አህጉራዊ የኢኮኖሚ ማህበረሰብ ተቋማት ጋር በምን ያህል መጣጣም ወይም ደግሞ ግንኙነት ቢሰራ ነው በጣም ውጤታማ ሊሆን የሚችለው የሚል ጥያቄ ላንሳ አቶ ሙልጌታ ጥሩ ጥያቄ ነው እነዚህ ሪጅናል ኦርጋናይዜሽኖች አይን ከመሀላቸው ኤኮዋስ ነው በጣም በዚህ በድግድ ቀጠና በጣም ከሌሎቹ አጎራዊ ቀጠና ድርጅቶች ውስጥ ጥሩ ውጤታማ የሆነ እስካሁን ብዙም ተሳትፎም ያለበት እንግዲህ አሁን እነዚህ ነኤኮዋስ ነሳደግ እንዳልከው ከዋናው እንትን ከፍሪ ትሬድ እንትኑ ጋር ከአህጎራዊ አፍሪካ እንትን ጋር አብሮ መስራቱ ላይ ቀላል ስራ አይደለም ምክንያቱም እያንዳንዱ እነዚህ አህጎራዊ ድርጅቶች በስራቸው የተለያየ ኢኮኖሚ ደረጃ ያላቸው አገሮች አላቸው አሁን በደሳድቅ ሄድ ለምሳሌ ደቡብ አፍሪካው ሴክሽን ደቡብ አፍሪካ አለ በአንድ በኩል ከዛ ደግሞ ደንድሎ ሴቱ አይነት ያነዩ ትንንሽ ሀገሮች አሉ ስለዚህ ምንድን ነው ያ ሪጂናል ኦርጋናይዜሽን የነ ትንሾቹንም ኢንትረስት መጠበቅ አለባቸው አሁን እኮ እያየን ያየእያየን ያለኑ ነገር ምንድን ነው ሞር ሀይሊ ዲቨሎፕድ የሆኑ ሀገሮች በአፍሪካ ውስጥ ናቸው ፑሽ የሚያደርጉት የፍሪ ትሬድ ለምን እነሱ ሸቀታ ሸቀጣቸውን አድቫንቴጅ አሁን ነው ሌሎቹ ሳይጎለምሱ አሁን እንሽጥ የሚል ላይ አግሬሲቭ ናቸው እና አሁን ደቡብ አፍሪካ በጣም ደስ ይለዋል ግብፅ ደስ ይለዋል ሳሜክሲያን ናይጄሪያ አለ እንደ ቱኒዚያ እነዚህ ኖርዘን አፍሪካን ካንትሪስ ሀይሊ ሞር ዲቨሎፕድ የሆኑት ሀገሮች ስለዚህ እነዚህ ግን ሬጅናል ኦርጋናይዜሽኖች ግን ምንድን ነው ባላንስ አድርገው አባሎቻቸውም ደግሞ እንዳይጎዱ ያው መቸም አጊያን ፕሮቴክሽኒዝም ሊመጣ ነው ማለት ነው ቀላል አይደለም ይሄ እንግዲህ በድርድር የሚደረግ ነገር ነው ኢቨን ይሄ በዋናው ይሄ እንደ እናት ናት ይሄ የአፍሪካ አጉራዊ ቀጠናው ነጻ ገበያው እንደ ሆኖ ነው በሱሩ ናቸው እነዚህ እንትኖች ሪጅናል ኦርጋናይዜሽኖች ያሉት እና በአፍሪካ ህብረት ስር ምንድን ነው በድርድር እነዚህ ትንሹ አገሮች ፕሮቴክት ማድረግ ያስፈ አለበለዛ ጭልጥ ብለው ሊቀልጡ ይችላሉ አልት አሁን ለምሳሌ ኢትዮጵያን ካየናት እስካሁን ከነዚህ ሪጅናል ኦርጋናይዜሽን ውስጥ በዚህ በትሬድ በተነሳ አባልም አይደለችም ሆናም አታቅም በንግድ እንትን ይሄ እንደነ ሳድቅ እንደነ የኳስ አይነት ነገር ገብቶ በነጻ እንትን ንግድ ሴክተር ውስጥ አልገባችም ኢትዮጵያ በጣም ቨሪ ፕሮቴክቲቭ ናት ኢትዮጵያ እና አሁን ኢትዮጵያ ከፕሮቴክቲቭነት ፕሮቴክሽኒዝም ወጥታ ነጻ ገባ ውስጥ በምትገባበት ሰዓት እንትን አለ ደረጃ መኖር አለበት ዝም ብለን ጭልጥ ብለን ከገባን በኋላ ቅድም ተነጋግረናል ብዙ ጉዳት ከጥቅሙ ጉዳቱ ያመዝናልና ስለዚህ እነዚህ ሪጂናል ኦርጋኔዜሽኖች መኖር ምንድን ነው ፕሮቴክት ያደረጋሉ አባሎቻቸውን ያቱም ሲወጡ እዛ ትልቅ አውሎ ነፋስ አለ ምንትን ውቅያኖስ ላይ ስትወጣ ትልቅ መርከብ ያለው ሰርቪ ያበረጋል ትንሽ ያለው ይገለበጣል ስለዚህ ያንን ባላንስ በማድረግ ወይም አብሮ በመስራት ከትልልቅ ከታላላቅ ወንድሞቻቸው ጋር የትንሽ ሀገሮች እንዴት ነው ለምን እንዲሳካ ነው ሁሉ ሰው የሚፈልገው ምክንያቱም ለሁሉም የሚጠቅም ነገር ስለሆነ ስለዚህ ረቀቅ ያለ ስራ ያግድ ያስፈልግ ሀላፊነትም አላቸው እነዚህ ሪጂናል ኦርጋናይዜሽኖች ከዋናው ቀጠና ጋር ከዋናው ከሀጉሩ ነጻ ገበያ ጋር ለመስራት መልካም አቶ ዳንኤል ይሄ አዲሱ የ አፍሪካ ነጻዊ ንግድ ቀጠና ውጤታማ እንዲሆን በተለይ ደግሞ በአፍሪካ ያሉ ሪጂናል ኢኮኖሚ ኮሚኒቲስ ወይም ደግሞ ክፍለ አህጉራዊ የኢኮኖሚ ማህበረሰብ ተቋማት ጋር እንዴት ተጣጥሞ ቢሰራ ነው ውጤት ሊያገኝ የሚችለው ውጤታማ ሊሆን የሚችል የሚል ጥያቄ ነበር ያነሳውት እንግዲህ ይሄ ቀጠናዊ አደረጃጀቱ ለአፍሪካ ፍሪ ትሬድ ኤሪያ በጣም ትልቅ አስተዋጽኦ አለው። ምክንያቱም እነሱ እንደ ትንንሽ ምንጮች ነው ማያቸው እነሱ በተጠናከሩ ቁጥር ያኛው ትልቁ ቢግ ፒክቸሩ ይጠናከራል አፍሪካ የምንለው አካል እነሱ የራሳቸውን እንዳውም ቀድመው ጀምረዋል እነሱ የትሬድ ሪሌሽንስ እና በኢኮኖሚ የንግድ ልውውቱ በጣም ቀድሞ ጀምረዋል እና ለዚህ ትልቅ አስተዋጽኦ አላቸው እኔ እንደማስበው እንደውም ባለፉት ሀያ ምናምን ወደ ሰላሳ አመት አካባቢ ከደርቅ ማግስት መውደቂያ ማግስት ጀምሮ ኢትዮጵያ ፈጥና አድጋለች ከአፍሪካ የሚለው ትክክል ነው ግን እነዚህ ነገሮች በተቻለ መጠን የተጠናከሩ አደረጃጀቶች ቢኖሩ ኢትዮጵያም እዛ ውስጥ ሚዛኗን ጠበቃ ኢንቮልቭ ብታደርግ ኖሩ ያ እድገት በእጥፍም ሊሆን ይችል ይሆናል እኔ ድሮ በጣም በቃ እንደኛ ሀገር የለም የሚል በእድገት ደረጃ በጣም አድገናል በጣም ብዙ ስለሰራን አድገናል የሚል ኮንሰፕት ነበረኝ ያንን የሆነ ሀገር ሄድኩ ቬትናም ሄድኩና ያ የኔን እይታ አስጣለኝ ከቬትናም እኔ የወሰድኩት ደርግ በወደቀበት ማግስት የቬትናም ፖፕሌሽን የቪየትናም ጂዲፒ የቤትናም ፐርካፒታ ና ሁሉ ነገር የኤችዲ አይ ሁሉም ነገር ከኢትዮጵያ ጋር እኩል ነበሩ እኩል ነበሩ እና ቪትናም ና እኔ ከሶስት አራት አመት በፊት ነው የሄድኩት ቪትናም እና ኢትዮጵያ ያን ጊዜ አንድ እና ተቀራራቢ የሆነ የኢኮኖሚክ ስታተስ ካላቸው ምንድን ነው ቪትናሚን የሚለየው አሁን የኛ ኦልሞስት ፐርካፒታችን አንድ ሺህ ሰላሳ ሁለት ምናምን አካባቢ ነው ፐር ካፒታችን ጂዲፒያችን መቶ ሀያ ስድስት ቢሊዮን አካባቢ ይመስለኛል የእነሱን ሄደ ብታይ ፐርካፒታቸው ብቻ አራት ሺህ ምናምን ነበረ ያኔ የራሱ የእኛ አንድ ሺህ ነው እሱም በጣም ፋስተስት ግሮይ ኢኮኖሚ ተብሎ ስንወደስ ነበር ሌሎች አካላትም አክሬዲት ሲያደረጉን ነበር ምንድን ነው እዛ እንዲህ እያለ እዚህ ደግሞ ምን ይህ ምናልባት የሎኬሽን አድቫንቴጅ ይኖረን ይሆን እንዴ እነሱ ወደ አውሮፓ ወደ ኤዥያ ቀረብ ስላሉ ይሆን እንዴ ወይ ደግሞ አብረው የሚሰሩት ጎረቤት ሀገራት ይኖሩ እንዴ ብዬ እዚያ አካባቢ እነ ቻይና እነ ጃፓን እነ ሌሎች ሀገራትንም ቼክ በእርግጥ ጥሩ የትሬድ ሪሌሽን ነው ያላቸው ከቪትናም ጋር እና ወደኛ ሲመጣ ደግሞ ሱዳን ይሄድኩኝ ሱዳን ሲሄድ ደግሞ ሱዳን በኢኮኖሚም በተለያየ መልኩ የመንግስት አደረጃጀትም ጭምር ከኛ አስር አስራ አምስት ዓመት ወደ ኋላ የመጣች አርጌ ነው እኔ ኦብዘርቭ ያው ፐርሰናል ኦብዘርቬሽን ነው ይሄ የመንግስት ኦብዘርቬሽን አይደለም እኛ ትንሽ በተወሰነ መልኩ ቀድመናል ትክክል ነው ማደጋችን ግን እነዚህ ሀገራት ጋር ከሳውት ሱዳን ከሱዳን ከሶማሊያ ከኬንያ በቂ የሆነ ሪጂናል ኢንቴግሬሽን ብናደርግ ኖሮ የየት ይደርስ ነበር ኢትዮጵያ ኢኮኖሚ በምን ያህል ብውስጥ ያደርግ ነበር ብዬ ሳስበው እና እነዚህ አደረጃጀቶች ሚዛናቸውን ጠብቆ ተገቢውን ትሬድ ሪሌሽን የንግድ ግንኙነት ቢደረጉ ኖሮ በጣም ትልቅ ቦታ እንደርስ ነበረ አሁንም ደግሞ እንግዲህ አረፈደ እሱ ወደ ስራ ከገባ ሁሉም ሀገራት የየራሱን አድቫንቴጅም ይዞ ወደ ስራ ከገባ አሁን ለምናሰበው ለአፍሪካ ነጻ ንግድ ቀጠና በጣም በጣም የጎላ አስተዋጽኦ ይኖራቸዋል የሚል ኮንሰፕት ለማንሳት ነው መልካም ወደ ኢትዮጵያ ጉዳይ በደንብ እንምጣና ያለንን ሰዓት ምናልባት ከዛ በፊት ግን የዚህ የአፍሪካ ነጻ የንግድ ቀጠና ውጤታማ እንዳይሆን ምናልባት ተግዳሮቶች ፈተናዎች ቻሌንጆች ሊያጋጥሙት ይችላሉ ተብሎ ይታሰባል በጣም ብዙ ሰዎች ከዚህ ከመሰረተ ልማት ኢንፍራስትራክቸር ጋር ተያይዞ አንዱና ትልቁ ፈተና እንደሆነ በተደጋጋሚ ሲናገሩ ይስተዋላል ኢንፍራስትራክቸር ወይም ደግሞ መሰረተ ልማት ፈተና ነው አሁን የተቋቋመውና ወደ ስራ የገባው የአፍሪካ ነፃ የንግድ ቀጠና በተሟላ ሁኔታ ዘላቂ በሆነ አስተማማኝ በሆነ ሁኔታ ውጤታ እንዳይሆን አንዱ እንቅፋትና ትልቁ እንቅፋት ነው ብለው የሚከራከሯሉ ና ተግዳሮቶቹ ምንድን ናቸው ፈተናዎቹ ምንድን ናቸው የተወሰነ ደቃ እዚህ ላይ ትኩረት እናድርግ አቶ ሙልጌታ ወደ አቶ ዳንኤል መጣለሁ እንግዲህ ቅድም አንድ አንስቸው ነበረ በመሰረተ ልማት አኳያ ካየ ነው እንደ ይሻላሉ ከሚባሉ ሀገሮች አንዱም እኛ ነን እንግዲህ ያለፉት አመታት ውስጥ ብዙ ስራ ተሰርቷል በተለይ የተለያየ ፓርቲ ኢትዮጵያን በማገናኘት በመንገድ እንደዚሁም በሌሎች በስልክ ኢንፍራስትራክቸሩ እየሰፋ መጥቷል ግን ኢንፍራስትራክቸር ከዚህ በፊትም አንዴ በፊት ሌላ ቦታ ገልጽ ያለው አንድ ወዳጅ አለ እዚ ኢሲ የሚሰራ አሜሪካ ሀገር አብሮኝ የተማረ ልጅ አለ እዚ ኢኮኖሚስት ነው ኢሲ እና ሱገኔን ነው እና ምንድነው ለውጡ just ባጭሩ ኢትዮጵያና እና እናንተ ብለው የኛ ፕራይቬት ሴክተራችን በጣም ሃይሊ ዲቨሎፕድ ነው አለ ከኢትዮጵያ ግን ዊ ወደ ውጭ ለመልአክ ግን ወደ ፖርት የራሳቸው ፖርት አላቸው እነሱ ግን በጣም ስቃይ ነው አለ ማለት ኢንፍራስትራክቸራቸው በደንብ አልዳበረም መንገዱ ትችግር አለው የባቡርም እንትን ይህናህል እንትን አይደለም እናንተ ኢንፍራስትራክቸራችሁ ኢቨን የራሳቸው ወደ አሁን ጅቡቲ ድረስ መንገዳችን አለ ባቡርም ጀምሯል ስለዚህ ያም እያላችሁ እናንተ አትሊስት ወተቨር ዩ ቶሎ ማድረስ ትችላላችሁ ፖርታችሁ ግን ያው የእናንተ ብዙ ምትልኩት ነገር የለም ነው ስለዚህ ኢንፍራስትራክቸር በጣም ክሪቲካል እና አንዱም ትልቁ ይሄም የዚህ አጀንዳ 263 ኢንፍራስትራክቸር ለመገንባት ከመንገድ ከስልክ ከባቡር ወደብና አሁን ወደብ ኮስት አለው ኢንፍራስትራክቸር መንገዶች ባቡር መገንባት መንገድ መገንባት ስልክ መዘረጋ የሁሉ ኮስት አሶሲት ነው እና ብዙ ሀገሮች ሀይሊ በዚህ ዲቨሎፕ አላደረጉም እና አሁን አንተ ኢትዮጵያ ሰርተን መንገድ ሰርተን ልክ የኒያ አቦርደር ጋር እናደርሰዋለን ፐርፌክት ሊሆን ይችላል አራት ስድስት አይወል የሌን ይሆናል ግን በዛኛው ሳይድ ካልተሰራ ጥቅም የለው ጉዳት አለው እና አጌን ኮስት ይጨምራል ለምንሸጠው ወይም ለምንልከው እቃዎች ስለዚህ ኢንፍራስትራክቸር ትልቅ ቻሌንጅ ነው እና በተለይ ደግሞ ለበትለ አነስተኛ አገሮች ኢቨን ትልቅ ለሚባሉ አገሮች ብዙ ኢንፍራስትራክቸራቸው በዚህ በኮራፕሽን ምክንያት አሁን በጣም ብዙ ብር የሚበላው በኮራፕሽን የዓለም ባንክ ሁሉ የሚናገሩ ነው ትልልቅ ፕሮጀክቶች ላይ በቃ ይሄ መንገድ ስድስት ቢሊዮን ዶላር ይወጣል መንገድ ወይ ለኢንፍራስትራክቸር ሲባል ከዛ ላይ ብዙ ሰው ለአጩ ጠብጠብ እያለ ነው ይመጣው ምክንያቱም ይሄ አፍሪካ ተለምዷል በቃ ይ አክሴፕትድ ነው በጣም የሚገርም ጊዜ መትረኔ አሁን እድሜ ሙሉ የኖርኩት አሜሪካን አገር ነው እና እዛ አንድ ሰው በፍለፊት ነው ኮፒት የሚያደረገው ምንም ምንትን የለም በስልክ ነው ነገሮችን ኤፊሽንስ ያለ እና ስለዚህ ኢንፍራስትራክቸር ስ ቨሪ ክሪቲካል እና እኛ ደግነቱ አትሊስት ያንን አሟልተናል ቤዛም ቢለማም ከብዙ ሀገሮች የተሻለ ኢንፍራስትራክቸር እንዴ ደቡብ አፍሪካ እኮ በብዛት እኮ በጀኔሬተር ነው ያሉት መብራት እንኳን ይህን ል ችግር አላቸው ኬንያም ሴም ቲንግ እና እኛ በብዙ መንገድ የምንሻላቸው ነገሮች አሉ እና ያንን አድቫንቴጅ ውስጥ ለራሳችን ግንዛቤ አድርገን ይህን ኢንፍራስትራክቸር አድቫንቴጅ እንዴት ነው ለዚህ ለነጻ ገበያው ሊጠቅመን የሚችለው የሚባለው ነገር ላይ ራሱ የቻለ ይኖ ንግግር ያስፈልጋል አቶ ዳንኤል ወደ እርስ ልምጠና አጠር አድርገው ከዚህ ከተግዳሮት የዚህ የአፍሪካ ነጻ የንግድ ቀጠና በዘላቂ ሁኔታ ወይም በተሟላ ሁኔታ ውጤታማ እንዳይሆን እንቅፋት ሊሆኑ የሚችሉ ችግሮች ምንድናቸው የሚል ሀሳብ ነው ያነሳውት ጣጠር አድርገው ወደ ሌላ ጥያቄ ስለማመራ እኔ እንቅፋት ሊሆን ይችላል ብዬ የማስበው አንድ ጉዳይ ብቻ ነው የመንግስትና መንግስት ተቋማት የሞኒተሪ እና ፊስካል ተቋማት የመንግስትና የህዝብ ግንኙነት ቅንጅት ከላላ አሁን ጠቅላላ የምንላቸው ጉዳዮች እዛ ውስጥ ናቸው ከተቀናጅን እኛ ያጣነው ነገር የለም ኢትዮጵያ ኢትዮጵያ ውስጥ የሌለ የአየር ንብረት የለም የሌለ ማዕድን የለም የሌለ የሰው አይነት የለም የሌለ የሌለ ነገር የለም በአጠቃላይ ስለዚህ ቅንጅት ተግዳሮታችን ናቸው አንዱ ተቋም የሚያወጣውን ህግ አንዱ ቻሌንጅ ሳያደርግ እሱን ሰፖርት እያደረገ እሱ እንዲሄድ የማያደርግ ከሆነ እኔ አንድ ጥናት ከሁለት ዓመት በፊት በስሞል ስኬል ማኑፋክቸሪንግ አንድ ጥናት አቅርቤ ነበረ እሱ ላይ ምንድን ነው ቁልፍ ችግር አሁን ችግሮችን ዘረዘርክ ዳንኤል አለኝ ጉንድ ቁልፍ ችግር አሁን የሆነ ነገር ስትነካ የሆነ በተን ስትነካ ሌሎቹ ሊፈቱ የሚችሉ ሲል ጥናቴም በእርግጠኝነት እሱን አሳይቷል ብዬ አስባለሁ የኮኦርዲኔሽን ፕሮብሌም ላልኩት የቅንጅት ችግር ከተቀናጀን ገንዘብም አለ ሀብትም አለ የሌለ ነገር የለም እና እሱ አካባቢ ብንሰራ ጥሩ ነው ከዛ በፊት ግን እሱ አንዳንድ ምን አለ አሁን ዝግጅት የሚሉ አንዳንድ ፖይንቶች ላይ በቀጣይ ብንዋይ ደስ ይለኛል መልካም የመጨረሻውን ጥያቄ ወደ ሀገራችን ጉዳይ ወደ ኢትዮጵያ እናምተውና ኢትዮጵያ የራሷ የሆነ የንግድ ስርአት አላት እንደገና ደግሞ ከዚህ የአፍሪካ ነጻ የንግድ ቀጠና ስምምነት ውስጥ ገብታለች አባልምናት በተደጋጋሚ የእኛ ሀገር ፕሬዚዳንትም ሌሎች የአፍሪካ ሀገራትም ይሄ የአፍሪካ ነጻ ንግድ ቀጠና ተግባራዊ እንዲደረግ ወደ ስራ እንዲገባ በተደጋጋሚ ጥሪ ሲያደርጉ ነበር አሁን 2013 በእኛ አቆጣጠር ማለት ነው ወደ ተግባር መጥቷል የአፍሪካ ነጻ ንግድ ቀጠና እንደ ሀገራችን እንደ ኢትዮጵያ ይህንን እድልና አጋጣሚ በቀጣይ እንዴት ነው ልንጠቀምበት የታሰበው አቶ ዳንኤል የመጨረሻ ጥያቄ ላርግ ይህንን አጋጣሚ ቅድም በሌላ ጥያቄ ነካነካ ለማድረግ ሞክር ያለው ምንድን ነው የእኛን ኮምፒተንሲ ሊጨምሩ የሚችሉ ጉዳዮች ላይ ፎከስ አድርገን እንደ መንግስት መንቀሳቀስ አለብን የእኛ ኮምፒተንሲ ወይ ደግሞ ተወዳዳሪነትን ሊጨምሩ የሚችሉ በተለይ በተለይ አሁንም ደግሜ ይላሉ ከማምረት አንጻር ምንድን ናቸው ብዬ ሁለት ቅድም ጠቅሽ ያለ አንዱ ከምርት ግብአቶች አንጻር ልንከተለው የሚገባ አቅጣጫ ፕራዮሪታይዝ ማድረግ አለብን ወደ ውጭ ስንወጣ አቅማችንን ሊያሳይ የሚችል ጉዳይ ላይ ፎከስ ማድረግ አለብን ግብአት ሁለተኛ ፋይናንሲንግ ነው ፋይናንሲንጋችን ገንዘብ ብርቅ አይደለም ገንዘብ ማብድር አይደለም መሆን ያለ እና ከዛ አንጻር የሌሎች ሀገራት ልምድም እዚህ አምጥቶ ከራሳችንም ደግሞ የተማር ባንኮቻችን የተማሩት ከባለፈው የወሰዱት ልምዶችን ስራ ላይ ማዋል አለባቸው ሶስተኛ የኤክስፖርት ባስኬታችን መስፋት አለበት እስካሁን ወይ ሀያ ወይ ሀያ አምስት ወይ ሰላሳ ምርቶችን ኤክስፖርት ስናደርግ ከነበረ እነሱ ሆሪዞንታሊም ቨርቲካልም እንዲሰፉ ማድረግ መቻል አለብን እስካሁንም የሚታዩ ምልክቶች እንደ ጥሩ ፖዘቲቭ ሲግናል አድርገ መውሰድ ትችላለን ለምሳሌ አሁን ማምረት ስለቻልን ብቻ ማምረት የለብንም በሪካርዲያን ሞዴል የሚለው አንድ ነገር አለ ኮምፓራቲቭ አድቫንቴጅ የምታገኝበት ላይ ፎከስ አድርገ ማምረት ና መሸጥ መላክ አለብ እንጂ ስለቻልክ ብቻ ማምረት የለብ አሁን ፓወር ስለተረፈን ብቻ አይደለም ኤክስፖርት የምናደርገው የተሻለ ተጠቃሚነታችን ሊያረጋግጥ የሚችል ጉዳይ መሆን አለበት ሆሪዞንታሊ እንደ ቨርቲካሊ ሲል ኤክስፖርት ላይ የነበሩት ኤክስፖርት አይተሞች ሰፋ ማለት አለባቸው ኢንካይንድ ኢንካሽ አዳዲስ ደግሞ አሁን ባለፈው አመት አስራ አምስት ኤክስፖርት ባስኬት የኤክስፖርት ባስኬት ውስጥ አስራ አምስት ምርቶችን ጨምረናል አስራ አምስት እንደ ኢንዱስትሪ ሚኒስቴር ኦረዲ ያየነው ጉዳይ ነው በዚህ አመት እሱ እነሱ እየሰሩ ነው ይሄ አሁን ተጠናክሮ ከቀጠለ የኤክስፖርት ባስኬታችን ከሰፋ ተወዳዳሪነታችን ይጨምራል ሌሎቹ እኛ አሁን ሀምሳ ስልሳ መቶ አካባቢ ስንደርስ ሌሎቹ ሀያ ሰላሳ በዛው ልክ ተጠቃሚነታችንን ሊያረጋግጥ የሚችል ጉዳይ ነው ቅድም የተነሳው ሌላው የኢንዱስትሪ መሰረት ልማት አቅርቦት ጉዳዮች ነው አሁን ለኢንዱስትሪው ከነ ችግሩም ቢሆን የማዘጋጃዊ አገልግሎቶች እየተሰጡት ነው የውሃ የመንገድ የምን የምን እሱ ባለበት የገባለት ነው ኢንቨስትመንት ህጋችንም ይሄንን ሊደግፍ የሚችል ነው ፕላስ የሀይል አቅርቦት በተመለከተበት ስናይ እንደ ኢትዮጵያ ተስፋ ያላት ሀገር የለ ዳሴ ግድብ ካለቀ ሌሎች ግድቦችም ሙሉ በሙሉ አቅም ወደ ማምረት ከገቡ ፓወር መሸጥ ብቻ አይደለም ፓወርና ኢንዱስትሪ ደግሞ አይለያዩም በምትገዛው ፓወር አሁን ኢዝ ኦፍ ዱንግ ቢዝነስ ሊስት ውስጥ አንዱ ሀይል አቅርቦት ነው ያንን ችግር ይፈታልናል እና ትልቅ ተስፋ ይኖራል የሼዶች የሬልዌይ አሁን አሁን ደግሞ ፖርት ላይ ያለን እይታ መቀየር ኢትዮጵያ ፖርት እንዲኖራል ትላንት ምን ሲባል ነበረ አይ የገሌን ፖርት ከተጠቀምን እነሱ ሊጠቀሙ ስለሚችሉ ለጊዜውኛ ሌላውን እንጠቀም የሚል እይታ ነበር አሁን ግን ሁለቱንም አካላት ፖርት ያላቸው አካላት የሚጠቀሙ እኛም እንጠቀም ኢትዮጵያ ኢኮኖሚ ፋስትሊ ከመቶ ሀያ ሚሊዮን በላይ ህዝብ ይዞ ቡስት እያደረገ ነውና እና ካለፖርት አይታሰብም የሚል አሁን ኢመርጂንግ ሀሳብ የመጣ ስለሆነ እሱም አንድ አንድ ነው ቅድም ግንዛቤ ማስጨበጫዎችን አንስቸዋለሁ መጨረሻ ላይ ለአነሳው የሚፈልገው የማኑፋክቸሪንግ ፖሊሲ አሁን ወጥቷል በሚኒስትሮች ምክር ቤት ጸድቋል ወደ ስራም ተገብቷል ፖሊሲውን ሊደግፉ የሚችሉ የተለያዩ ስትራቴጂዎችን ወጥቷል የሰው ኃይሉ ያለን ሀብት ዩቲላይዝ ማድረግ የማበረታቻ ስርዓታዎች ምናምን ሌሎች ነገሮችም እየተሰሩ ነው ከኤክስፖርት ከኢምፖርት ሰብስቲቱሽን እንደየዘርፍ ባህሪያቸው ደግሞ የተለያዩ ማበረታቻዎችን ፕራይቬት ሴክተሩን አሁን ለምሳሌ አሁን ሁለት ሶስት አመታት ውስጥ የማይካድ አንድ ሀቅ አለ ቅድም አቶ ሙሉጌታ እንዳነሱት ፕራይቬት ሴክተሩ በጣም ደካማ ነበር በጣም በጣም እንዲህ ተኝቶበታል የስቴት ኢንተርፕራይዞች ያ ተቀይሮ ሪቨርስ ተደርጎ ድሮ ሰላሳ ሰባ ነበረ የሚሰጣቸው ብድር ራሱ አሁን ግን ያ ሪቨርስ ተደርጎ ወደ 8 ፐርሰንት የሚሆን ብድር ለነሱ ለፕራይቬት ሴክተር እንዲሰጥ ሌሎችም ትኩረቶች በዚህ ልክ ከነሱ ጋር እንዲሄድ የተደረገበት ትልቅ ተስፋችን ነው ነጻ ቀጠና ንግድ ውስጥም የተሻለ የመጫወት ዋናውን ለመዋኘት ሊያደርገን የሚችል ጉዳይ ነው የሰው ሀብት የቴክኖሎጂ እና ሌሎች የማህበራትን ከማጠናከር አንጻርም ብዙ በዚህ ዓመት ጥሩ ግብአት ሊሆኑን የሚችሉ ጉዳዮች አሉ ብዬ ይወስዳሉ ለፊታችን ነው መልካም አቶ ሙልጌታ ከተማ ይፎ ሁለት ደቂቃ ነው ያለን አንድ ደቂቃ ነው ያለን አንድ ደቂቃ ሆኗል ስለዚህ በአንድ ደቂቃ የማጠቃለያ ሀሳብ ያው ቀደም ሲል ያነሳውት ወደ መጨረሻ አካባቢ ኢትዮጵያ እንደ ሀገር ከዚህ እድል ከአፍሪካ ነጻ የንግድ ቀጠና እንዴት ትጠቀም የሚል የመጨረሻ ጥያቄ ነው ያነሳውት አጥር አርገ በአንድ ደቂቃ እሺ ቅድም አቶ ዳኒኤል ያለው ነገር አለ ስለ ቪትናም እና ኢትዮጵያ መንግስት ማየት ያለበት ቪትናም ድሮ ጃፓን እንዴት ነበር ይባለው ጃፓን እንዴት ሰለጠለች ነው የሚባለው አሁን ያለን የእኛም መንግስት ደግሞ ማየት ያለብት ነው ቪትናም በአንዴ እንደዚህ የተመነጠቀች ና የራሳችን ኢኮኖሚክ ፖሊሲ መፈተሽ አለብን ለፕራይቬት ሴክተሩ ይጠቅማል አይጠቅምም እሱም አንድ መንገድ ነው ሁለተኛ ደግሞ በጣም ልጆች ወጣቶች የሆኑ የተማሩ ልጆች ስለዚህ ነገር በደንብ ስለዚህ ስለ ነጻው ገበያ በደንብ ማወቅ አለባቸው ጥያቄ ለመመለስ በተለይ ለፕራይቬት ሴክተሩ እንዲደርሱ ምንድነው አንድ መስሪያ ቤት ምን አሁን ንግድ ኢንዱስትሪ በንግድ ሚኒስትር ከሆነ ወይ በውጭ ጉዳይ ሚኒስትር ስር ከሆነ እዛ ያሉ ወጣት ዲፕሎማቶችም ሆነ ወጣት ኤክስፐርቶች በንግድ ሚኒስትር ስር ሆነው ስለዚህ ስለ አፍሪካ የአህጉሩ ነጻ ገበያ ስለ እያንዳንዱ ነገር አብጣጥረው ማወቅ አለባቸው ምክንያቱም እኔ አሁን ጥያቄ ቢፈልግ ደውዬ ማናገርና ኢንፎርሜሽን የሚሰጠኝ ዊ ሀቱ ቢ አለርት እና ራሱን የቻለ ኤጀንሲ ይህን ሀንድል ሚያደግ መኖር አለበት እና ከላይ እስከታች ሁሉም የሚያርቅ ንጃ እስከ በር ላይ የሚጠብቁት ጀምሮ ማወቅ አለባቸው ብዬ ለምን ነገሮችን ለማቅለል ነው እና ከዛ ነገሮች ይሳካሉ ብለን እናስባለን መልካም አድማጮቻችን በጣም ነው የምናመሰግነው ስላደመጣችሁን ስለተከታተላችሁን ዛሬ አዲስ ፎረም ላይ በ971 ኤፍኤም አዲስ ሬዲዮ ያነሳ ነው ሀሳብ ጥር 2013 ዓ ም በእኛ አቆጣጠር ወደ ስራ የገባውን የአፍሪካ ነጻ ንግድ ቀጠና ስምምነት ላይ ነው ትኩረት አድርገን ውይይት ያደረግነው ነው የአፍሪካ አህጉራዊ ነፃ የንግድ ቀጠና መመስረቱ አላማው ምንድን ነው ብለን በስፋት ተነጋግረናል ለአባል ሀገራቱ እድል ወይስ ፈተና ይዞ መጥተዋል የሚለውንም ጥያቄ እንደዚሁ አንስተን በስፋት ተነጋግረንበታል ኢትዮጵያ እንደ አንድ አባል ሀገር ተጠቃሚነቷ ምን ይመስላል እንዴት ልትጠቀም ይገባል የሚለውንም ሀሳብ አንስተናል የንግድ ቀጠናው ተግባራዊ ስራ ከጀመረ ወዲህ ምን ውጤቶችና ተግዳሮቶች ገጥመውታል የሚለውንም ሀሳብ ላይ በስፋት ተነጋግረናል ሌሎች ተዛማጅ ተመሳሳይ ሀሳቦችን አንስተን ውይይት አድርገናል እዚህ ሲዲዮ የነበሩ እንግዶቻችን አቶ ዳንኤል ኦላኒ በኢንዱስትሪ ሚኒስቴር የመሰረተ ልማትና ግብአት ዘርፍ አማካሪ ወይም አድቫይዘር ናቸው አቶ ሞልጌታ ከተማ ይፍሩ በአፍሪካ ጉዳዮች ጥናት ተማራማሪ ናቸው እንግዶቻችን በእውነቱ እዚህ ስቲዲዮ የመታያቸው ቀደም ሲል ላነሳ ነው ወቅታዊ ጉዳይ እንግዲህ ያው የአፍሪካ ህብረት የመሪዎች ስብሰባ በአፍሪካ መዲና በሆነችው አዲስ አበባ በዚህ ሳምንት በድምቀት ይጀመራል ተብሎ ነው የሚታሰበው ይህንን እንግዲህ ስብሰባ መሰረት በማድረግ ምክንያት በማድረግ ነው ይህንን የውይይት ርሰ ጉዳይ አንስተን ከእናንተ ጋር ሰፊ ውይይት ያደረግ ነው በቀጣይም እንደዚሁ ይህንን ሀሳብ እንመለስበታለን በስፋት የምንነጋገርበት ጉዳይ ነው የሚሆነው በጣም ነው የምናመሰግነው እዚህ ስቱዲዮ መታችሁ ለነሳው ጥያቄ ሀሳብ አስተያየት ትንታኔም ጭምር ስለሰጣችሁኝ እናንተ